ይህ የኢትዮጵያ አንድነት ድምፅ ነው። የኢትዮጵያ አንድነት ድምፅ አድማጭ ተመልካቾቻችን ለኢትዮጵያ ሕዝብ በወቅታዊ ጉዳዮች፣ በፖለቲካ፣ በማህበራዊ እንደዚሁም ደግሞ ኢኮኖሚያዊ ጉዳዮች ላይ መረጃዎችን ለኢትዮጵያ ሕዝብ በማቅረብ እና በመተንተን የኢትዮጵያ ሕዝብ አሁን ካለበት መከራ እና ችግር እንዲሁም በተለይ ከዚህ ተረኛ ሙሰኛ እና አገር አፍራሽ ከሆነው የአብይ አህመድ ስርዓት በ2015 ዓመተ ምህረት በህዝባዊ እምቢተኝነት እና ህዝባዊ አመፅ አማካኝነት ኢትዮጵያ አሁን ካለችበት ችግር ወጥታ እንድትላቀቅ ስርዓቱን ለመጣል በህዝባዊ እምቢተኝነት የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የኢትዮጵያዊነትን ድምፅ በሚሰጠው እድል አማካኝነት ህዝቡን ተደራሽ እየሆንን እስካሁን ብዙ መረጃዎችንና ህዝባዊና አብዮታዊ እንቅስቃሴዎችን በአራቱ ማዕዘን በኢትዮጵያዎች እያቀጣጠለ እየሰራ ያለ ተቋምና ድርጅት ነው። ስለዚህም በዛሬው ዕለትም በአብይ አህመድ እና በቲፒኤልኤፍ መካከል በፕሪቶሪያ ደቡብ አፍሪካ የተካሄደው የሰላም ስምምነት ምን ይዘት ነበረው? ማን በድል አጠናቀቀ? እንደተባለው አብይ 100% የጠየቀውና ያቀረበው ነገር ተሳክቶለት ነው ወይ አሸናፊ ሆነው ወይንስ በተቃራኒው ቲፒኤልኤፍ እንደተባለው ተሸናፊ ሆኖ ነው የተገኘው ተንበርካኪ የሚሉ ነገሮችን በአጠቃላይ ዛሬ ሌሎች ባለሙያዎችም ሆኑ የፖለቲካ ሚዲያ እና ተንታኞች ከሚሰጡት ወይም ከሰጡት ሀሳብ ለየት ባለመልኩ በዚህ ድርድር ውስጥ ማን አድቫንቴጁን እና ጥቅሙን በቀጣይነት በአስተማማኝ ደረጃ አስተማምኖ ተጠቃሚ ሆኖ ፕራክቲካሊ ወጣ? አድቫንቴጅ የመጣው ማን ነው? በዚህ የፕሪቶሪያ ለማየት እንሞክራለን። ሶስት ዋና ዋና ተሆናኝ ተደራዳሪዎች አሉ። የኃይል አሰላለፋቸውን ሁሉ እናያለን። ከነዚህ ውስጥም አንደኛው የአብይ አህመድ መንግስት ተደራዳሪዎች በነ ሬድዋን ሁሴን በነ ደመቀ መኮንን የሚመራው ሲሆን፣ ሁለተኛው ተደራዳሪ እንደሚታወቀው ያው ቲፒኤልኤፍ ነው። ህወሓቶች በአጠቃላይ በነ ጌታቸው ረዳ አማካኝነትና በሌሎችም ልኡካን ቡድኖች ተወክሎ የተገኘው ተደራዳሪ ነው። ሶስተኛው ተደራዳሪ በእርግጥ በቦታው ባይገኝም የዚህ ጦርነት ማዕከል የሆነ ወይም የጦር ሜዳ ወይም ጦርነቱን ዋና ሰለባ ያደረገው ህዝብና ጦርነቱ የሚካሄድበት የጦርና አውድማ ባለቤት የሆነው የአማራ ህዝብ ሲሆን፣ የአማራ ህዝብ በትክክለኛ መልኩ በዚህ ድርድር ውስጥ አልተገኘም ወይንም ደግሞ አልተወከለም። ያው ይወከላል ተብሎ አብይ አህመድ ከዚህ በፊት እንዳናፋው ከደመቀ መኮንን በላይ ማን አማራ አለ አማራ ለመወከል በዚህ ሁኔታ በሚል ያስቀመጠውን ታሳቢ እናድርግና ደመቀ መኮንን እንደ አማራ ወይንም በአድንን እንደ አማራ ጥቅም አስከባሪ ነው ብለን ብንወስደው በውስጥ ታዋቂነት ተደራዳሪ ሆኖ ይገኛል ማለት ነው። ነገር ግን በትክክልም የአማራን ህዝብ አጀንዳ ይዞ የሚመጣ እና በድርድሩ ላይ ነጥብ ይዞ ይከራከራል ተብሎ ያልተቀመጠለት ሲሆን እንደ አብይ አህመድ የልኡካን ቡድን ተጃምሎ በአጠቃላይ የኢትዮጵያንና የቲፒኤልኤፍን የአብይ መንግስትና የቲፒኤልኤፍን የፍላጎት መሰረት ባደረገ መልኩ ይደራደራል ተብሎ ነው የሚገለጸው። ይሁንና ባልተጠበቀበት ሁኔታ እና በአንዳንድ መረጃዎች አሁን ሾልከው እየወጡ ባለበትና በደንብ ባልተገለጸው ደመቀ መኮንን በጣም ጠንካራ አቋም ይዞ በወልቃይት ጠገዴ ወይንም ኮንቴስቲንግ ኤሪያ ብለው በተባሉት ጉዳዮች ላይ ወደኋላ የማይል አቋም በማራመድ ጉዳዩ በህገ መንግስታዊና ህገ መንግስታዊ ይታያል የሚለው አግባብ አለመሆኑና በዛ ቦታ ላይ የወልቃይት ጠገዴ ውስጥ ያሉ ፋኖችም ሆነ ሌሎች ተመልሰው በመውጣት ወደ ነበረው ከዚህ የጦርነቱ በፊት ወደ ነበረው የትግራይ የምዕራብ ትግራይ ክልል ሆኖ ቀጥሎ ሁኔታዎች በህገ መንግስታዊ መንገድ ወይም በሪፈረንደም ይፈታሉ የሚለውን ያልተቀበለው በመሆኑ ስብሰባውን ረግጦ እንደወጣ የሚያሳዩ አመራካች ሁኔታዎች አሉ። ይሄ በእርግጠኝነት ትክክል ሆኖ ካለ እድል እየዞረች እየመጣች ለደመቀ መኮንን ጀግና ሆኖ የሚወጣበትን ከአንድም ሁለትም ሶስት ጊዜ እድሎች ሰጥተውታል። ባለፈው የፕሮስፐሪቲ ጉባኤ ሲካሄድ እዛው ላይ እንዳሟኮሹት እና ከፍከፍ እንዳደረጉት በቃኝ ብሎ በመውጣት ለአማራ ባንዳ ሆኖ ማገልገሉን በማቆም የአማራ ህዝብ ትግል ጎን በመቆም ታሪክ ሊሰራ የሚችልበት እድል ተፈጥሮ ያንኑ ስልጣን ሁለተኛ ሲያደርገውና አብይ አህመድ ሲጫወትበት ተመልሶ በመቀጠል እዛው ስልጣን ውስጥ ሆኖ የቀጠለበት ነው። ምናልባትም በአገር ውስጥ በመሆኑ በዛ ደረጃ ሾልኮ ቢወጣ ሊያጠቀው የሚችልበት መንገድ አልነበረም። ምክንያቱም አሞግሶት ባለበት ሁኔታ ላይ በቃኝ ብሎ መውጣት ትልቅ የድል የመጣችለት የቀረበችለት ጽዋ ነበረች። ያችን መጋት ነበረበት። አሁን ግን ለነጻነቱም ሆነ ለደህንነቱ ከአገር ከወጣ በኋላ የወሰነው ውሳኔ በመሆኑ ምናልባትም ከስብሰባው በኋላም ደመቀ መኮንን ወደ ሀገር ቤት እንዳልተመለሰ የሚያሳዩ አንዳንድ መረጃዎች እየወጡ ነው።
ይሄ በርግጠኝነት ደመቀ መኮንን ስብሰባውን ረግጦ በኮንቴስቲንግ ኤሪያዎች ላይ ጥሎ ወጥቷል የሚባለው ሬድዋን ብቻ አጋልጦት ሬድዋን ተደራዳሪ በመሆን ልኳኑን እየመራ የሚፈራረምበት ሂደት የተፈጠረ መሆኑ ነው። በዚህ ውስጥ ደመቀ ከዛች ነጥብ በኋላ አለመገኘቱ ይህ ለአማራ ህዝብ ከዚህ በኋላ ያለ ህልውና የሚያከትምበት ደረጃ ላይ አብይ አህመድ ሺዎችን ፋኖችን አማራዎችን ገበሬውን ጠቀቤቱ ነቅሎ ተወርሃል ተብሎ ከተሰዋና ጥይት ደረቱን ለግንባር ሰጥቶ ዱላና ድንጋይ ይዞ እንዳልዘመተ ሁሉ ዛሬ ደግሞ ባዶ እጅን ውጠህ ወጥተህ በህግና በህገ መንግስታዊ ጉዳዮች ነው የሚፈጠው በሚል ለቲፒኤልኤፎች አሳልፎ ሳይዋጉ ሳይሞቱ ትላንት የፈለጉትን ነገር የሚይዙበትና የሚረከቡበት እድል ከፊታችን እየመጣ ያለ በመሆኑ በኢትዮጵያዊነት ደረጃ የወልቃይት ጠገዴ የብሔር ፌዴራሊዝም ካልፈረሰና የብሔር ፌዴራሊዝም ፈርሶ በአዲስ መልኩ ኢትዮጵያ የማትዋቀር እስከሆነ ድረስ አሁን ባለው አማራና ትግራይ በሚለው የምዕራብ ትግራይ ወልቃይት ጠገዴ በታሪክም በሚገለጹ ማስረጃዎች በሙሉ የአማራ ክልል መሆኑን ራሱ አብይ አህመድ በጦርነቱ ወቅት ለራሱ ጊዜ ሲሆን የበጌ ምድር መሬት ነው ብሎ የመሰከረበትን ታሳቢ በማድረግ ባለበት ሁኔታ የአማራ ህዝብ ጥቅሙን ማስጠብቆ በቀጣዮች ጉዳዮች ላይ መደራደር የሚችልበትን እድል ካልፈጠርክ የአማራ ህዝብ ሆይ ከዚህ በኋላ ያለቀልህ የመጨረሻ የተንጠፋጠፈችው የመጨረሻዋ የውሃ ጠብታ ስለሆነች አንድ ባሊ ሞልቶ ጠብ የምትለው የመጨረሻዋ ጠብታ ነች ውሃውን የምታፈሰው። ስለዚህ የአማራ አብዮት ከዚህ በኋላ የህልውና ጉዳይ ከዚህ በኋላ ወደኋላ የማትመለስበት አብዮት ከፊት ለፊትህ ተደራጅተህ እንደ ህዝብ እንደ አማራ ቆመህ የምትታገልበት ደረጃ ላይ ደርሳል። ምናልባት እንደ ደመቀ መኮንን በዚህ መልኩ ወጥቶ በዛው ቀርቶ ጥገኝነት ጠይቆ ከሆነ የአማራን አብዮት ለመምራትና ለማስተባበር ሙሉ መረጃ ያለው አካል መሆኑን አውቀህ መሪ ፈጥረህ መሪ እውቅና ሰጥተህ መታገል መቻል አለብህ። አማራ ለትልቁ ለታላቁ አብዮት የቄሮ የምናምን የተባለውን ሳይሆን ባለፈው አብይን ያንቀጠቀጥክበትና አደባባይ ወደ አደባባይ ወጥተህ የማትመለስበትና የማትገባበት የአማራ ክልልህን እንደ ክልል ተቆጣጥሮ የምትይዝበት ይሄ ይልቃል ዶክተር ይልቃል ምናምን ወደ ህዝቡ ትግል የማይመለስ ብለህ እሱን ገልብጠህ አጠቃላይ አገሪቱ በሙሉ በአንድ እግርህ አቁመህ አማራ ክልል የሚባለው ራሱን ነጻ ከአብይ አህመድም ከቲፒኤልኤፍም ነጻ ወጥቶ ስለ ራሱ ጥቅም የሚደራደርበት መንገድ እንዲፈጠር እናንተ አማራን እንወክላለን ያላችሁ እነ ጀነራል ተፈራም እነ ዶክተር ወንደሰን ማነው ደግሞ ደሳለኝ የአብኑ ሌሎቻችሁን ከዚህ በኋላ የአማራን ትግል ለመምራት መስዋዕትነት የምትከፍሉ ሰዎች ከሆናችሁ ለመስዋዕትነት ራሳችሁን አዘጋጅታችሁ ለትግል ቆማችሁ መነሳት መቻል አለባችሁ ከህዝባችሁ ጋር። ከዚህ በኋላ አማራ ቁጭ ብለህ በህገ መንግስታዊ ጉዳይ የሚፈታ ነው ካልክ ወልቃይት ጠገዴ በህገ መንግስቱ ቢሄድም በነ አገኘው ተሻገር በአድኖች በራስ በአማራ አማካኝነት የወልቃይት ጠገዴን አሳልፈህ የምትሰጥበት ሁኔታ ነው የተፈጠረው። ስለዚህ በፕሪቶሪያው አማራ በዜሮ ከዜሮ በላይ በኔጌቲቭ እንዲወጣ ተደርገህ የተገደልክ በመሆንህ ከዚህ በኋላ ቁጭ ብለህ የምታዳምጥበትና የሰላም ስምምነቱ ጦርነት የሌለበት የሰላም ስምምነት አማራ የሚሞትበት መሆን የለበትም። የሰላም ስምምነት አማራ ህልውና የሚያጣበት መሆን የለበትም። የሰላም ስምምነት አማራ በአጠቃላይ መስዋዕትነት ከፍለህ ደረትህን ሰጥተህ በዱላና በድንጋይ ታግለህ ያስከበርከውን የወልቃይት ጠገዴን አሳልፈህ የምትሰጥበት መሆን የለበትም። ስለዚህ አማራ ህዝብ 10 ጊዜ ነግረናል እምቢ በቃ የሚል አብዮት እንደ ኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ቀስቅሰን አቀጣጥለን በአሁኑ ደግሞ ዘመነ ካሴ ሲታሰር ዘመነ ካሴ እንደ ክብሪት በሚል አብዮቱን አቆጣጥለናል። ዝም ብለህ አማራ እያልክ ሆ ሆ ሆ ብለህ አማራ ብለህ አትጩህ። ከአሁን በኋላ ድብልቅልቅ ብለህ ብአዴን የሚባለውን ነገር ገልብጠህ ምናልባትም ደመቀ መኮንን በዛው ወጥቶ ቀርቶ የጥገኝነት ጥያቄ ጠይቆ የሚሄድ ከሆነ የውጭ የአመራር ሚናውን ለሱ ሰጠ። ምክንያቱም ብዙ መረጃዎች፣ ሀገራዊ መረጃዎች፣ የሀብር ሴራዎች በሙሉ እጁ ላይ ያሉ በመሆኑ የአማራን ትግል ለመምራትና መሪ ሆኖ ሴፍ በሆነ ቦታ ላይ ትግሉን ሊያቀጣጥልልህ እድል ስለሆነ የዚህ አይነት ጀልሞችን እየፈጠርክ ብለናል። ከብአዴን የሚወጡ በ11ኛውም ሰዓት ቢሆን ከብአዴን ለቀው የሚወጡ ብአዴኖችን እቀፋቸው። ትግሉና ስትራቴጂው ይሄ ነው ብዬ ተናግሬያለሁ። የአማራ ህዝብ እንደ አማራ ህዝብ የሚያሳዝነኝ እንደ አማራ ህዝብ የተበደለ እንደ አማራ ህዝብ የተዋረደና የተናቀ ህዝብ የለም። ትልቁና ትልቅ ስፍራና አቅምና ጉልበት ያለህ የኢትዮጵያ ፖለቲካ በመወሰን ደረጃ ዋናው አብይን ስርዓት እንደ ስርዓት ያቆምከው አማራ አንተ መሆንህ እያለ አንተ ላይ እንደ ምንጣፍ ሲረጋገጥብህና በላይ ላይ ሲሄድብህ ልትረዳና ልትገባ ካልቻለ ከዚህ በኋላ የአማራ ህልውና 100% የሚጠናቀቅበትና ህልውናህን ሙሉ ለሙሉ የምታጣበት ሂደት እየተፈጠረ መሆኑን አውቀህ ከዚህ ጊዜ በኋላ ቀን ሳትሰጥ ተነስተህ ሆ ብለህ ለአብዮት መዘጋጀት መቻል አለብን። ስለዚህ በዚህ ድርድር ውስጥ እንግዲህ ዋና ውክልና እንዳያገኝ እነ ጀነራል ተፈራ፣ ዶክተር ወንደሰን፣ የአብኑ ዶክተር ደሳለኝ እንዳይሳተፉ ተደርጓል። ምንም እንኳን አማራ ራስን በማደራጀትና የመደርደር አቅምህን ከፍ ስታደርግ ባርጌኒንግ ፓወር አሰላለፍ ሲኖርህ ነው በአንድ የድርድር ሜዳ ውስጥ ወይም ጠረጴዛ ፕላትፎርም ላይ ልትገኝ የምትችለው እንጂ አብይ አህመድና ቲፒኤልኤፍ የደገሱት ድግስ ላይ በልመናና በቀላዋጭ ወይም ደግሞ ድንኳን ሰባሪ ሆነህ እነዚህ ተወካዮች ናቸው ካልሄዱ ካልገቡ ልትል አትችልም። ተደራዳሪ ለመሆን አቅም መፍጠር አለብህ። እነዚህን ሰዎችን ህዝቡ ወደ ላይ ከፍ አድርጎ ሌሎች በአድኖች እንደማይወክሉት በማሳየት በክልሉ ላይ የበላይነት ውክልና ያለው ህዝብን የሚያንቀሳቅስ ኃይል ሆኖ መውጣት መቻል አለባቸው። ህዝብን በዚህ መልክ የምትመሩና ገፍታችሁ የምትመጡ ለመስዋዕትነት የተዘጋጃችሁ መሪዎች ካልሆናችሁ እናንተ ሆንቶ የአማራ ተወካይ የተባላችሁት ተደራዳሪ ሆናችሁ መቅረብ አትችሉ። ድንኳን ሰባሪ ነው የምትደረጉት ወይም ደግሞ ቀለዋጮች ነው የምትደረጉት። ስለዚህ ቀለዋጭ ወይም ድንኳን ሰባሪ ሳይሆን ትክክለኛ የአማራ አጀንዳ አለን እናስከብራለን ብላችሁ ለመከራከርና ለመደራደር የሚያስችላችሁን ጉልበት የምትፈጥሩት ህዝባችሁን በአብዮት ስታንቀሳቀሱትና ከእናንተ ጀርባ ህዝቡ አለንላችሁ አለን አብረናችሁ እንሞታለን ሲል እናንተም ለህዝቡ እንሞታለን ብለህ ትግል ግድ ዋጋ ያስከፍላል። ዝም ብሎ መሪ መሆን አይቻልም። መሪ ሆነህ ደግሞ ትክክለኛ የህዝብን ዋጋ ከፍለህ ለህዝብ ሞተ ካለፍክ ያንን የመሰለ ወርቃማ ሞት የለም። ምን ጊዜም ስምህን ከመቃብር በላይ አድርገህ የምትሞትበት። ስለዚህ ተዘጋጁ። እነ መስከረም አበራም ሁሉ መተንተን ምናምን ማለት በዛ እውቀትንና ጥበብን ማሳየት ብቻ ሳይሆን ለዛ ህዝብ ሊከፈል የሚገባውን ዋጋ ጠብ አድርጎ ለመክፈሎ ሀውልትን ለማቆምና ለዛ ህዝብ እውነተኛ ተወካይ ሊሆኑ ለማቆም መዘጋጀት መቻል አለበት። ዳር ዳር ዳሩን በመተንተን በማለት ብቻ የአማራ ህዝብ ችግር አይፈታም። በዛ ደረጃ
መቶ ሺህ ያስቆሙ የአማራን ማወቅና መተንተንም ትልቅ ብቃትና ችሎታ ነው። ይሄን አፕሪሼት አደርጋለሁ። በዚህ ብቻ አማራ አይደለም። አማራ መሪዎቹ ቆፍጠን ብለው ከሴቶቹም ከወንዶቹም ይሄ ስለ አማራ ያገባናል ብላችሁ የምትናገሩ የምትነትኑ ሰዎች ፈጥናችሁ ከፊት ለፊት ተሰልፋችሁ የሚከፈለውን ዋጋ ከፍላችሁ ይሄንን ታላቅ ህዝብ ለማዳን መዘጋጀት መቻል አለባችሁ። ትግሉ የሚጠይቃችሁ ይሄ ነው። ስለዚህ ይሄ ነው በፕሪቶሪያው ድርድር እንግዲህ እንዳልኳችሁ የሰጠነው ርዕስ በሰላም ድርድሩ ህወሓት 90% አሸናፊ ሆኖ ጥቅሙን አስከብሮ የወጣ ሲሆን አብይ አህመድ 10% በድርድሩ ድል አድራጊ ሆኗል። አማራ ክልል በዜሮ ከዜሮ በታች በኔጌቲቭ ጥቅሙን አሳልፎ ተደራዳሪም ተነጋጋሪም በሌለበት ሁኔታ የወጣ ነው ወይንም ደግሞ ተደራዳሪም አልነበረ ማለት ይቻላል። ስለዚህ አብይ በዚህ ድርድር አሽከር ጊዜያዊ የጌትነት እውቅና አግኝቷል። የአብይ ጥቅም ይሄ ነው። አብይ እንደምታውቁት የፈለገ ነገር ይሁን በስልጣኑን ብቻ እንዲያከብሩለት ነው እንጂ ይሄ ያለቀው 800 ሺህ ህዝብ ለሱ ደንታው አይደለም። ይሄ ሁሉ ህዝብ ሁሉ አልቆ አብይ አንተ ጌታ ነህ፣ አንተ መሪ ነህ፣ የፌዴራሉ ላንተ እንመራለን፣ እንገዛለን፣ እውቅና ሰጥተናል፣ መንግስትህን መንበርህን እንገብራለን ካሉት ሁሉን ነገር ለማድረግ የተዘጋጀ መሆኑን አማራን ማሳልፈው ለመስጠት የተዘጋጀ መሆኑን። ስለዚህ አማራ ታውቃለህ፣ በድንበርና በሚስት ድርድር የለም ነው የምትለው። ነገር ግን አብይ አህመድ በስልጣኑ እስካልመጡበት ድረስ ስልጣኑ እስካከበሩለት አይደለም የአማራ ድንበር አይደለም የአማራ ህዝብ አይደለም ሌላም ነገር አሳልፎ መስጠት ካለበት በስልጣኑ የማይደራደር አሳልፎ ማንኛውንም ነገር ኢትዮጵያንም ጭምር አሳልፎ የሚሰጥ መሆኑን በዚህ ልትረዳው ይገባል። ስለዚህ በዚህ ድርድር ውስጥ እንግዲህ የኃይል አስተላለፍን እናያለን ብያቸዋለሁ። አንዱ የኃይል አስተላለፍ ቲፒኤልኤፎች 90% እንዴት በዚህ ውስጥ አሸናፊ ሆኑ ስትለው ከኃይል አስተላለፍ አኳያ በተካሄደው የሶስተኛው ዙር ጦርነት ቲፒኤልኤፎች እየተዳከሙ እና አብይ አህመድ እየገሰገሱ ወደ መቀሌ የደረሱበትና ቲፒኤልኤፎች ኃይላቸው ተመናምኖ ጋንታቸው ድረስ እየፈረሰ ሰራዊታቸው እየተበተነ መሪዎቹን እየሸሹም እየተገደሉ ያሉበት ቦታ በመሆኑ ቲፒኤልኤፍ ለሁለተኛ ጊዜ የመጥፋት አደጋ ላይ የደረሰበት ደረጃ ላይ ያለ መሆኑ በኃይል አስተላለፍ ደረጃ ቲፒኤልኤፍ እዚህ ግባ የሚባል ጉልበት ይዞ አይደለም እዛ ቦታ ላይ ከኢንተርናሽናል ኮሚኒቲው ከሚሞተው ህዝብ አኳያ ግን ዓለም አቀፍ ድጋፍና የጦርነት ወይንም ተኩስ ማቆም የሚለው ትልቁ ቀዳሚው ስምምነት እንደ አንድ ቲፒኤልኤፍ የመሸሸጊያ ወይንም የመደራደሪያ ትልቅ አቅም ፈጥሮለት ነው። ይሄ ነው አንዱ ጦርነቱን ተኩስ ማቆም የምትለው ይቺ ነች። በአብይ በኩል ደግሞ በሰራዊትም በምንም ያው እየተዳከመ ያለ ቢሆንም ግን እንደ ሀገር የሚመራና ሰፊ ሪሶርስ ያለው በመሆኑ በመሳሪያም ከውጭ በመግዛት ሪሶርስ ሞቢላይዝ በማድረግ አዲስ ወታደርን በመቅጠር ደረጃ እንደገና ወስዶ በማገር ያሉትን ልዩ ኃይሎችን መልሶ እየጠራ ፋኖንም ናግባ እያለ የሚፈልግበት ጊዜ ያዋገዋል፣ ሌላ ጊዜ መልሶ ደግሞ ሰብስቦ ያስረዋል። እንደዚህ ነው የሆነው። በዚህ መልክ ተለዋዋጭ ወይንም ታዳሽ ኃይል ይዞ እየመጣ በመሆኑ እስከ መቀሌ ድረስ ገብቶ እነዚህ ሰዎች ከድርድሩ ውጭ ሊያደርጋቸው የሚችልበት እድል ላይ ያለ መሆኑ የኃይል አስተላለፉ በዚህ መልክ ነው። ስለዚህ በድርድር ስንነሳ ወደ አራት አይነት የድርድር አይነቶች አሉ። ኦሊሴንጎ ወሳንጆ የሚመራው ከአራቱ የድርድር አይነቶች አንዱ ነው። ከዛ በፊት ያሉት ሶስቱ ነገሮች ተሞክረው ውጤት ያጠጡ ናቸው። ለምሳሌ ዊን ዊን የምንለው ወይም ኮምፒቲንግ ታይፕ ኦፍ ኔጎሽሽን የምንለው አብይም ቲፒኤልኤፍም ጉልበት በነበረባቸው ጊዜና አሸንፈን የፌዴራሉን ስልጣን ወይም የራሳችን ስልጣን እናስጠብቃለን ያሉበት ሁኔታና መጀመሪያ ጦርነት ውስጥ የገቡበት ከዛም አብይ ሄዶ እስከ ቆላንተቤ ከተታቸው ዊን ዊን የሚባለው ነው። አብይ ዊን ሲያደርግ እነሱ ሎስ አደረጉ። ነገር ግን በነሌን ጮለታ ስለሆነ አብይ አምር የፖለቲካውን አጠቃላይ ስትራቴጂ ኢሹዎች የሚመራው ቲፒኤልኤፍ እስከ መጨረሻው መጥፋት የለበትም። የመገንጠል አጀንዳ የያዘ ህገ መንግስቱንም የቀረጸና አንቀጽ 39 ለራሱ ያመቻቸ በመሆኑ ቲፒኤልኤፍ ከጠፋ ህገ መንግስቱም አብሮ ሊጠፋ የሚችልበት ነገር ስለሚኖርና ህዝቡ ወደዛ አመፅም ስለሚመጣ ቲፒኤልኤፍን እንዳይሞት እንደገና መቀሌ ለቀው እንዲወጡ በማድረግ እንዲያንሰራራ ነው የተደረገው። ስለዚህ እንደገና መቀሌን ተቆጣጥሮ ወታደሮቹ አውቀው እንዲማረኩና መሳሪያቸውን እንዲጥሉ ተደርጎ እያገገመ ነው የመጣው ወደ ሁለተኛው ጦርነት እስኪያልቅ ድረስ ማለት ነው። በሁለተኛው ጦርነት አድጎ እንዳያችሁት ከመጣ በኋላ በሁለተኛው ጦርነት አድቫንስ እንደገና አሁንም ኮምፒቲንግ ውስጥ ነው የገቡት። በዚህም ቲፒኤልኤፎች ብዙዎቹን ቦታዎች በጦርነቱ እያስለቀቁ እያሸነፉ ደሴን እያሉ እስከ ደብረ ሲና የደረሱበትን ሁኔታ ታስታውሳላችሁ። በዛ ሰዓትም ጻድቃን ደብረ ጽዮንም እየሰጡት የነበረው መግለጫ ከዚህ በኋላ እኛ 4 ኪሎን አይደለም የምንፈልገው፣ የአዲስ የሽግግር መንግስት ይቋቋማል፣ ኦሮሞ ድርጅቶች እነዚህ ዋሽንግተን ዲሲ ላይ ሀረግ የመሰሉ በተወሰነ ጊዜ ሲጠሩ የሚሰበሰቡ በሻንጣ የፓርቲ ነን ብለው የሚንቀሳቀሱ የሰምሰም አይነት ፓርቲዎች በላቸው የብሔር ብሔረሰብ ተወካዮች እነሱም ተሰባስበው የቅርጫ መንግስት አቋቁመው ኢትዮጵያን ወይም ፌዴራሉን መንግስት ላላባልና ክልላዊ ደግሞ ፌዴሬሽኑ ኮንፌዴሬሽን በለው ሌላ መልክ ጠንካራ በመሆን ትግራይ የጥሞና ጊዜ ወስዳ ራሷን የፈረሸችውን ካለማች በኋላ የራሷን እድል በራስ መወሰን ለትግራይ ህዝብ ይሰጣል ያሉት፣ በዛ መሰረት ትግራይ ራሷን ነጻ የምታወጣበት መንገድ ይፈጠራል ብሎ ጻድቃንም እየተናገረውን የዛን ጊዜ ሁለተኛው ለድል አጥቢያ አዲስ አበባ የደረሱበትን ነገር አስቡትና ዛሬ በፕሪቶሪያ በተካሄደው ውል ስምምነት ቲፒኤልኤፍ ያገኘው ያንን ነው። በህግና በህግ መሰረት ትግራይ የጥሞና ጊዜ ወስዳ አስፈላጊው ልማቶች በሙሉ መልሰው ተገንብተው የጠፉ ነገሮች ሁሉ ተፈንግተው ከዛ በኋላ ህገ መንግስቱና ህገ መንግስቱ ስርዓቱን ኢምፕሌስ በማድረግ ቲፒኤልኤፍ በክልሉ ላይ የራሱ ባለስልጣን ሆኖ ከሽብርተኝነት ወደ ባለስልጣንነት ሙሉ በፌዴራል መንግስት ውስጥም ያሉትን ወንበሮች እጩዎችን አስመርቶ እንደገና መጥቶ የሚሳተፍበት በዋና ዋና የፌዴራል ስልጣኖችም እስከ መከላከያው ድረስ ሪፎርም አካሂደው በዛ ውስጥም የሚሰገሰግበትና አቅም የሚፈጥርበት በትግራይ አኳያ ሉዓላዊ ክልል በመሆኑ የክልሉ መስተዳድር በእውነተኛው የፌዴራሊዝም በፊት የኢህአዴግ ጊዜ አርቲፊሻል ናቸው፣ ወያኔ ነው በፈለገው ክልል ውስጥ ገብቶ እንደፈለገ የሚያዘው። አሁን ግን
የራሳቸው ስልጣን ራሳቸው የሚያስከብሩ ከሆነ አብይ አህመድ ትግራይ ዝም የማይልበት ካለ እነ ደብረ ጽዮን ፈቃድ ውጪ የማይመጣበት ወታደሩ ዋናው ነው ፌደራል መስሪያ ቤቶችን ብቻ የሚጠብቅበት አየር መንገድም የሚጠብቅበት መስሪያ ይፈታል የተባለው የቲፒኤልኤፍ ወታደር ወደ ሚሊሻ ወርዶ ግማሾቹን ዲሽቃዎችን 1 3 4 5 ዲሽቃ አስረክቦ ሁለት ታንክ አስረክቦ ከዛ በኋላ ያሉትን ታንኮች በሙሉ ቀብሮ አላየውም የለኝም ብሎ የሚልበት ከዛ ውጪ አብይ አህመድ እያንዳንዱ ስራቻ መጥቶ ክልሉን የሚፈትሽበት ህግና ስርዓት ስለሌለ የተወሰኑ ከባድ መሳሪያዎችን ለሳምፕል ያክል አስረክቦ ሌላውን ወታደሩ መልሰው ወደ ሚሊሻነት ወደ ነበረው ልዩ ኃይልነት አስጠብቀው ክልላቸውን ሙሉ ስልጣን ይዘው ልማታቸውን ያለም አቀፍ የሚፈሰውን ፈንድም ትግራይ ለማልማት የኢትዮጵያ ህዝብ እንደገና የአማራ ክልል ሳይቀር አብይ አህመድ ይኸው ተነሱና የትግራይ ወንድሞቻችን እናልማ ብሎ በእውነት ያንን ተፈጻሚ የሚያደርግ ከሆነ አብይ አህመድና ትግራይ ለማልማት ቆርጦ ከተነሳ ከዚህ በላይ ዋናው የቲፒኤልኤፍ ጦርነት ትግራይ ተሰረይ ብለው የተነሱበት አላማ የሚሳካበት ምንም መንገድ ይሄ ነው። ከዚህ በላይ ሌላ ምን መንገድ አለ? በጦርነትም ያሸንፉ ይሄንን የሚያደርጉት በፕሮቶሪያው ድርድርም ያደርጉትና የመጣላቸው እድል የሚያሳኩት ይሄ ነው። ስለዚህ ይሄ ሁኔታ ፈጥሮላቸዋል። ስለዚህ የመጀመሪያው ኮምፒቲንግ የሚለው አንዱ አንዱን አሸንፎ ሌላኛውን ተሸናፊ የሚያደርግበት ድርድር አክትሟል። ሁለተኛው ኮምፕሮማይዝ ነው፣ ቁጭ ብሎ ሰጥቶ በመቀበል ቲፒኤልኤፍ በመስጠት አብይን በመስጠት የሁለቱም ኢንተረስት የሆኑ ኤሪያዎቻቸውን ዝቅ በማለት መሀል መንገድ ላይ የሚስማሙበት ኮምፕሮማይዝ ታይፕ ኦፍ ድርድር። ያ አልተካሄደም፣ ኮምፕሮማይዝ አይደለም። ሌላው አቮይድ አቮይድ ነው፣ ሁለቱም ዞር ብሎ የሚገፋፉበትና ለጦርነት የማያተፉበት ነው። ይሄም ሶስተኛው ጦርነት ያካሄዱበት ደረጃ ሲሆን፣ ይሄ አራተኛው አኮሞዴቲቭ ታይፕ ኦፍ ሞዴሬሽን ወይም ደግሞ ሚዲየሽን የሚባለው ነው። ስለዚህ ኦሊሴንጎ ኦባሳንጎ በተለይ አብይ አህመድ ዓለም አቀፉ ማህበረሰብ ማዕቀብ እያደረገበት ኢኮኖሚ ተሳስሮ ዶላር እየጠፋች ያድ 15 ቀን 17 ቀን ሪዘርቭ ባለበት ሁኔታ ውስጥ በኢትዮጵያ ህዝብ ኑሮ ውድነት አስጨንቆ የያዘውና እኛም ከአራቱ ማዕዘን እያንቀለቀልን ያለ ነው አብዮት እየተቀጣጠለበት አብይ እዛ ወላይታም እየሄደ አሹ እያለ አሻም እያለ አብዮቱን የሚያረክስበት ሁኔታ ውሃ ጨምሮ የሚመጣበት በዚህ በኩል የጉራጌ አብዮት እየተቀጣጠለ ማንነቱን እያስመሰከረ ያለበት የሚወዳትን ኢትዮጵያ በመላው ዓለም ተሽከርክሬ ሰራተኛ የሆነው የጉራጌ ህዝብ ከዚህ ፌዴራሊዝም የሚያመጣው ነገር ባለመኖሩ በክላስተር የሚባል ነገር አልደራደርም፣ ራሴ ክልል ነኝ፣ ሂዶ ወደዛ ብሎ ካድሬዎቹ በሙሉ ጠንኮር ብሎ አብይን ናቅ አድርገው የወሰኑበት ውሳኔዎችና የጉራጌ አብዮት ጠንክሮ ገንፍሎ የወጣበት። ስለዚህ በአፋርም በሶማሌም አካባቢ የተነሱ አንድም ሁለትም አብዮቶች አብይን ጭንቅ አድርገው ወጥረው የያዙት በመሆኑ ይህንን አብዮት ደግሞ እኛ ከዚህ በአንጻራዊ ነጻነት እያቀጣጠል ነው ያለው በመሆኑ ይሄ ችቦ እየተቀጣጠለበት ስለመጣ ይህንን ለማብረድ አማራም ዘመን ካሴ በመታሰሩ እየተንቀሳቀሰው ህዝባዊ አመፅ ሰፍቶ ሊመጣበት ስለሚችል በዚህ በሰላም ድርድሩ አማካኝነት ተንፈስ ማለት የሚችልበትና ዓለም አቀፉን ማህበረሰብንም የሚያረጋጋበት ምክንያቱም በአብይ አህመድ የሰላም ኖቤል ሽልማት ላይም ሪቮክ ይደረግበት እየተባለ ማዕቀብ እየወጣበት እነ ጉተሬስ በኢትዮጵያ ስርዓተ አልበኝነት ሰፍኗል ሊመለስ በማይችል መልኩ ተብለው መንግስት እንደ መንግስት እንደሌለ እያዋረዱት ያለበት ሁኔታዎች አይን አፍጥጦ የመጣ በመሆኑ ቀጣይ አብይ በመጣበት መንገድ ሊገለበጥ ያለበት ሁኔታ ስለተፈጠረ ይሄንን አሸናፊ ሆኖ ለመውጣትና አብዮቱንም ለማርከስ ቲፒኤልኤፍንም አንበርከኩ ለማለት የውሸት ፕሪቶሪያ ላይ ባለው ስምምነት ቲፒኤልኤፎች እየጠየቁትን ነገር በሙሉ የሰጣቸው በዚህ ውስጥ ቲፒኤልኤፍ ምርጫ ካይደው ምርጫ መሰረስ ህገወጥ ምርጫ ነው። አዎ ወደ ህጋዊ መምጣት ሽንፈት አይደለም። ሁለት መከላከያ አስፈልግም፣ ስለዚህ መሳሪያ ትፈታለህ። አዎ ህጋዊ ነገር ነው። ሁለት መከላከያ በሀገሪቷ ውስጥ አይኖርም። ነገር ግን እንደ ኦሮሚያው ሁሉ ልዩ ኃይል ሆኜ እቀጥላለሁ። ስለዚህ ቲፒኤልኤፍ ምንድን ነው የሚያጣው? በዚህ ውስጥ ስለዚህ የወልቃይት ጠገዴ ኮንቴስት ኤሪያ ወደ ነበረው ሁኔታ ቀደም ከጦርነት በፊት ወደ ነበረው ነገር ይመለስና በህገ መንግስትና በህገ መንግስት ይዳኝ ይላል። እነሱ መሬቱን ከህገ መንግስት ውጭ በጉልበት ያኔ ወስደው ዛሬ ደግሞ በህገ መንግስት አልባላቸው አድቫንቴጅ እንመልሳለን በሚል ወደዛ ነው የመጣው። ስለዚህ ጦርነት ሳይወጣ ቀጣይ የትግራይ ትውልድ ለእንትን ሳይዳርግ ለጦርነት ሳይዳርግ የድሉ ባለቤት የሚሆንበትን እድል ወርቃማ በሆነ ሁኔታ 90% ጥቅሞቹንና በጦርነት ሊያሳካቸው የሚፈልጋቸውን ነገሮች በሙሉ ቲፒኤልኤፍ በዚህ በፕሪቶሪያ ድርድር ያገኘ መሆኑን ነው የኢትዮጵያ ህዝብ። አብይ አህመድ 100% የጠየቅነው ጥያቄ በሙሉ ምላሽ እንዲያገኝ ተደርጓል። ቲፒኤልኤፍ ተንበርክኳል እያለ የሚፎግርህ ምንም አሽከር የእነሱ አሽከርና ተላላኪ ጌታ በመሆኑ ይሄ አብዮት ሲመጣ እነ በረከት ስምኦን እነ ደብረ ጽዮን አብይንና እንትናን ያን ያህል የነበረው ውዝግብና ነፍሳችንና ሲዘን ነው ጨበጣ ቅብርጡ ሰው የሚባለው ሁሉ ድራማ ነበር። ምክንያቱም ከተቃዋሚዎች አብዮቱን የሚመራ ስላልነበረ የቄሮ አብዮትንም ሆነ የፋኖን እነ አብይ አህመድም ሆነ ቲም ለማ ከደህንነት ውስጥ እንዲመለመሉ ነው የተደረገው። እና ቲም ለማም አብይን በጀርባ ባቅባ አሸክሞ ወደ ፓርላማ አሳልፎ ጠቅላይ ሚኒስትር እንዲሆን ፈቃድ ሲሰጠውና የክልሉ ፕሬዚደንት እንዲሆን ሲፈቅድለት ይህም በትእዛዝ ነው። የዛን ጊዜ እኛ ለማን ከየት ያመጣው ዲሞክራሲ ነው ለማን እንደዚህ ራሱን አሳልፎ መሪ በሚባልበት ሰዓት ላይ ለአብይ አህመድ አሳልፎ የሰጠው የሚለው ነገር እንቆቅልሽ የሆነብን፣ በኋላ ግን በስልጣን የተጣሉ መሆናቸውን ስታይ ያ ፕራክቲስ እና ልምድ የሌለን ነው። ኢትዮጵያኖች የለንም እንደዚህ ደመቀ መኮንን ስልጣኑን አሳልፎ ምርጫ ላይ አልወዳደርም ብሎ ለአብይ ሰጠው የሚለው በሙሉ ፌክ ነው። በኢህአዴግ ውስጥ እንዲህ ነገር የለም። ለቄሮ ለሚጮኸው ቄሮ አብዮት መልስ መስጠት የሚቻለው በሚታወቀው መሰረት አንድ ኦሮሞ ከፊት ለፊት ብናስቀምጥበት እንደ ኃይለማርያም ጠዛለኝ እንጠመዘዘዋለን ብለው ነው አብይ አህመድ ያመጡት። ነገር ግን አብይ አህመድ ለመጀመሪያ ጊዜ አሁን እንደዛ ነበረ የሚያዙኝ፣ በር የሚከፍቱልኝ፣ ቤት የሚወስዱኝ፣ ወደ ውጭ እንዲሄድ የሚያደርጉኝ በደህንነት ቁጥጥር። ያ ቁጥጥሩን ግን በየት አቅሙ ነው አብይ ወደ መቀሌ የሰዷቸው ጌታቸው አሰፋን ስልጣኑ ሊረከብ የቻለው? በአሜሪካኖች አማካኝነት ዋና ዋና ቲፒኤልኤፎች ወደ ትግራይ ገብተው ጡረታ ጊዜያቸውን እንዲኖሩ የኋላ ፑሽ እና ግፊት በመኖሩ ምክንያት ነው አብይ አህመድ ስልጣኑን አግኝቶ በዚህ መልክ ሊያቀነቅናቸው የመጣውና ከዛ በኋላ ጅብና ምናል እያለ ሲያስራቸውና ሙሰኛ ብሎ እና አባዱላ ገመዳን እያያዘ ለትግሎቹ ማሰር ሲጀምር ነው ጦርነቱ መልኩን ቀይሮ ወደዚህ መጣ።
سلازي بزيد الدروس تنجدي أبي أحمد أوك إن يا أشكر أشكر إن برو سوية ياو جيت على كمين لجزي أبي يا مال لا تطب بزي مسألة ماشنا مرهن سلازي إيهم أبي أحمد كل النجار كتير اللي كنت أيوة كنت النجار بمو أجر بالله كبت الله سيرفيس سات الله إنترنت لك الله بجت مد بالله ራሳችሁን ታስተዳድራላችሁ ባለስልጣን ትሆናላችሁ ኤቭሪቲንግ የታየቁት በጦርነት ሊያሳኩ የሚችሉት ነገር በሙሉ መፍቀድ ማለት that is accommodative type of ድርድር ነው mediation ይባላል ይሄ ነው መጀመሪያም ያኔ ቪዲዮ ሰርተናል ኦሉሴንጎ ኦባሳንጆ የመጨረሻ ያለው የኤንስ ምንነት ሊያስማማም ከቻለ accommodative የሚባለውን የድርድር አይነት ነው ይሄም አብያመር ለራሱ ሲል ለስልጣኑ ሲል ትራንት ተላላኪ ሆኖ በነሱ ስር ያደገ ከመሆኑ አቋያ አሁን በጌቶቹ ላይ መልሶ አሽከር ጌታ መሆኑ ኡቅና እንዲሰጡት ብቻ ነው የሚፈልገው እቺን ኡቅና ብቻ ከሰጡትና ከተቀበለ ከዛ ውጪ ያለው ለአቢ ትርፉ ገብስ ነው እንደሚባለው እንደሚባለው በአገራችን በድንበርና በሚስት አትደራደርም ይባላል አብይ አህመድ ግን ስልጣንን በተመለከተ በስልጣን ካልመጡበት ስልጣንን አነካም ካሉት አይደለም ድንበር አይደለም መሬት ማንኛውንም ነገር አሳልፎ ከመስጠት ወደኋላ የማይል ሰው መሆኑን አረጋግጥ። ለምሳሌ ሱዳንን ግቢና ውሰጂ ብሎ ድንበራችንን ያሰረለ እሱ ነው። ስለ ሉዓላዊነትና ስለ ኢትዮጵያ ሲያወራ አያፍርም። ስለ አንድነት ሲያወራ አያፍርም። ስለዚህ አሁንም ቲፒኤልኤፎች በአጠቃላይ አንቀጾችን አንድ በአንድ ብታዩ ቲፒኤልኤፎችን ቤኔፊት የሚያደርግ ነው። አብይ አህመድ 40 ምንጭ መጣና ጋሞ ወላይታ ሶዶ 40 ምንጭ ሄሎ ሄሎ ይያለ ተባጠረከ ነገር ግን በዚህ ውስጥ 100% የጠየቅነው ጥያቄ በሙሉ ህወሓት እንዲቀበሉ አርገናል ህወሓት ህገወጥ የሆኑ አካሄዶችን በሙሉ ወደ ህጋዊነት መምጣት መሸነፍ አለ ለምሳሌ ምርጫውን አካሄዷል ያካሄደው ምርጫ ኮንስቲቱሽን ጥሶ በመሆኑ ድጋሚ ምርጫ አካሄድ እሺ ይሄ መሸነፍ አይደለም በጀቱን ብርቱካን ይደክሳ ባብኛ ማለት መደበለታለ ምርጥ የሆነ ዓለም አቀፉቁና ያለው አንተምቁና መስጠው ምርጫ ያካሄዳል ለሰውሎ ተበከኝ ይሄ በአንድ ሀገር ውስጥ መከላከያ ሁለት መከላከያ አይኖርም መሳሪያ ፈታ ኦኬ አዎ አይቻልም ሁለት መከላከያ የለም ስለዚህ የሚፈታል መሳሪያ የቱን መሳሪያ ነው ያው ያንተ ቄሮና የኦሮሚያ ላይ ያዙትን ያክል ክላሽ ወታደሩን በሚሊሻነት ያስቀጥለውን የቡድን መሳሪያ ቢባሉ 3 4 5 አምጥቶ ዲሽካ ይሰጣል ሁለት ታንኮች ያሳየና ሌሎችን ቆፍሮ ይቀብራል የታወላው ስለዚህ ያሉኝ እነዚህ ናቸው ብሎ አስረክባል ሌላውን ያስቀምጣል በሚሊሻ ይንቀሳቀሳል አራተኛ ክልል ውስጥ በሕገ መንግስቱ መሰረት የፌደራሉ መንግስት ምንም አይነት ወታደራዊ እንቅስቃሴ ማድረግ አትችልም ክልሉ ችግር አለብኝ ብሎ ስካልፈቀደልህ እና ጎብኝትም ችም ስለዚህ አብይ አህመድ ጌታ ብትሆንም ለጊዜው መቀሌም ትግራይ የክልሉ መንግስት ሳይፈቅድና ጥሪ ሳይያረግልን ሳይጋብዘ የምትሄድበትና የምትቦራጨቅበት መንገድ የለም ነው ስለዚህ የክልሉ መንግስት በነጻነት የማስተዳደር ሙሉ ስልጣንና ኃይል አላቸው አንተ ግን እንደ ፌደራል መንግስት በጀት ትመድብለታለህ ዓለም አቀፍ ማህበረሰቡ ገንዘብ ያፈስለታል ስለዚህ የፈረሱት የትግራይ ተቋማት በሙሉ በሚገባ ይደራጃሉ ለቀጣይ 5 10 ዓመት ከዛስ በኋላ ህገ መንግስቱ ተጠብቆለት ያለ በብብት ይዘህ ያስቀመጥከው ህገ መንግስት እነሱ መገንጠል በሚፈልጉበት ጊዜ የሚገነጠሉበትን አንቀጽ ስላልቀደድከው ባለድድ ሆኖት እነሱ ናቸው ስለዚህ ነገ ደግሞ ያንተን ጌትነት አንፈልግም እኛ በራሳችን ጌታ ነን ባሉ ቀን ደግሞ ወረቀቱን ያቀርቡልህና እንገጥላለን ሪፈረንደም ፕሮግራም ይደክሳ አካሄጅልኝ ይሉሻል የኢትዮጵያ ህዝብ ኪስ ተራክፎ የሆዋብ ይዚህ ጋር ያለውን አምጥቼ አስደምጣችኋለሁ ኪስን አራክፎ የኢትዮጵያ ህዝብ ትግራይን ካለማ ከገነባህ በኋላ ነው እስከዛሬ እንዲያደረጋችሁን እንደዚህ በደላችሁን እንደዚህ ገደላችሁን በሉቻው ተብላ ትግራይ የመገንጠሏን መብት በማትከልከለው መንገድ ይፈጸማል ማለት ነው። የቱ ጋ ነው የኢትዮጵያ ሉዓላዊነትና አንድነት ያስከበርኩ የምትል? ስለዚህ አብይ አህመድ በዚህ መልክ በጦርነት ሊያገኙ የሚችሉትን ድሎች በሙሉ ቆጭ ብለው ተዝናንተው በጤና ከፌደራል መንግስት የሚፈልገውን በጀት እንደገና ካለማቀፍ ተቋማት ደግሞ አሁን ጦርነቱንና ውድመቱን መሰረት አድርጎ የሚደረጉ ከፍተኛ የልማት ፍሰት የገንዘብ ፍሰት በሙሉ ወደ ትግራይ ይሄዳል አማራን እንኳን እናልማው የተባለበት ወሬ እንኳን የለም በደቀቀው በሁለቱም መንገድ ሲመጣም ሲመለስ እምሽክ ተደርጎ የተበላው አማራ ነው አማራ እንደሆነ
አዝናለሁ ስለ አማራ ስለ አማራ ስለሚባለው ብሔር በራሱ ማውራት አሁን ህመም እየሆነብኝ መጥቷል። በእውነቱ አስቸጋሪ ማህበረሰብ ነው፣ እሱን ለማንቃት ማለት ነው። የነቃ የነበረ ማህበረሰብ ይበልጥ ትልቅ ባዕድን በሚባል በድን አማካኝነት ድንዛዜ ውስጥ እንዲገባ የተደረገ ማህበረሰብ ነው ያለው እና ስለሱ ማውራት በጣም ከባድ የሆነበት ሲገደል ሁሉ ዜና እያልሆነበት ደረጃ ላይ እየደረሰ ነው። ስለዚህ እንግዲህ እንላለን አብይ አህመድ ሬድዋንና ጌታቸው ረዳ በዚህ መልክ ሲጨባበጡ ልክ እንደማይተዋወቁ የሁለት አገር ጉዳይ ነው የሚመስለው። በእውነቱ የተባበሩት መንግስታትና የአፍሪካ አንድነት ሲሆን ቤት ዓለም ነው። እንደው በአንድ አገር ታሪክ ውስጥ ሁለት ፓርቲዎች ይሄን ያህል ለዓለም አስጨናቂ ሆነው እንደ ሁለት ተደራዳሪ አገሮች ሲቀመጡና ሲነጋገሩ የምናየው ይሄ በኢትዮጵያ ሕዝብ ነው መታሰብ ያለው። የኢትዮጵያ ሕዝብ 800 ሺህ ሰራዊት ካሳለቀ በኋላ አብይ ትላንት ያካሄድነው ጦርነት ወንድም ወንድሙን ያደማበት አላስፈላጊ ጦርነት ነበር ብሎ አርባ ምንጭ ላይ እንደዋዛና እንደቀል ሲናገር አያፍርም። ይሄ ስልጣን የሚያስለቅቀው ፍርድ ቤት የሚያስቀርበው ጉዳይ ነው። ትላንትና ይሄ ሁሉ ሰው ከማለቁ በፊት በሰላም ተደራደር፣ በሰላም የሽግግር መንግስት ሁሉን አሳታፊ የሆነ ስርዓትና የምክክር እንትን ይካሄድ ብለን በደብዳቤ ጽፈን አልቀበልም ያለ ሰው ነው ዛሬ 800 ሺህ ህዝብን እንደገል ደግሞ አድርጎ ካስበላ በኋላ ትክክል ያልነበረ ጦርነት ነው ብሎ ፊት ለፊት ሲነግርህ የምታጨበጭብ ህዝብ ሆነሃል። ስለዚህ አንዱ የህዝቡንም ሁኔታ አይተው የናቁት መሆኑን ለማስረዳት ነው። ስለዚህ በእውነቱ በዚህ ድርድር የተለያዩ ሰዎች የተለያየ አስተያየት ሲሰጡ ሰምቻለሁ። እስቲ ለምሳሌ ከኢትዮ 360 ወንድማችን ሀብታሙም ሆነ እስቲ በተወሰነ መልኩ በሜዳሊያ አስመልክተው የሰጡት ትንታኔ ነበረ፣ ማን አሸናፊ ሆነ የሚለው እሱን በተወሰነ መልኩ እስቲ ካለኝ ባሳይ ደስ ይለኛል። የስ ይሄ መሰለኝ። ኑሮሽን ጨምሮ አምስት እናርጉ አምስት ተዋናይ ብለን እንውሰደው። ከዚህ ቀደም በውይይትም ስለምናነሳ ና ኦህዴድ እንውሰደው፣ ዋናው አራት ኪሎን የተቆጣጠረው። ከዛ ሻዕቢያ አለ፣ ከዛ ህወሓት አለ፣ ከዛ የአማራ ኃይል አለ፣ ከዛ አፋር አለ። አምስት እንበላቸው ና እነዚህ ሰዎች እነዚህ አካላት የሚሳተፉበት ሁኔታ ነበረና አለቀ ብንል አሁን በዛሬ ውጤት ብቻ አንድ ውጤት አላል። የዛሬውን ውጤት የኢትዮጵያ አሸነፈች ገለመል ምናምን እሱን ንተውና በዛሬው ውጤት ሶስቱ ሜዳሊያ አግኝተዋል። ሜዳሊያ ያው አራተኛ የለም አይደል? ሶስት ሜዳሊያ ነው ያለው፣ የወርቅ የብር እና የነሐስ አይደል? ሶስት ነው። አዎ አራተኛ ሜዳሊያ የለውም በዚሁ አጋጣሚ። እና ሶስቱ ሜዳሊያ ያገኙት በዚህ እልቂት ውስጥ ትርፍ ያገኙ ማለት ነው። አንደኛው ኦህዴድ ነው። በነገራችን ላይ ኦህዴድ የወርቅ ሜዳሊያ ነው ያደረገው። ዛሬ ወርቅ ሜዳሊያውን ኦህዴድ ወስዷል። ትግራይ ወድሟል፣ አማራ ወድሟል፣ አፋርም ወድሟል። ኦህዴድ ባጋበሰው ገንዘብ ሀብት አከማችቷል። ሶ ወደዱም ጠሉም ኦህዴድ የወርቅ ሜዳሊያ አድርጓል። ሁለተኛው ከወርቅ ቀጥሎ ምንድን ነው? የብር ነው አይደል? የብሩን ደግሞ ሻዕቢያ ወስዷል። ሻዕቢያ የብር ሜዳሊያ ነው ያገኘው ከኦህዴድ ቀጥሎ። ቢያንስ ቂሙን ተወጥቷል። የሚፈልገውን ኮልኮሌም ዘርፏል፣ ቂም መወጣጫ አድርጓል፣ የሚፈልገውን ዘርፏል፣ የወርቅ ሜዳሊያ አግኝቷል። ውጤት ከሆነ ማለት ነው። ሶስተኛው ህወሓት ነው፣ የብር ሜዳሊያ አግኝቷል። ቢያንስ ከብዙ ውድመትና ውድቀት በኋላ ኮንስቲቱሽናል ሪስቶር እንዲደረግ እንደገና ስርዓቱ ወደ ህገ መንግስታዊ ይምጣ የሚለውን ማረጋገጥ ችሏል። ይሄም በስምምነት በዓለም ፊት በይፋ አድርጓል። ህገ መንግስት ማለት እንግዲህ መሬት ላይ ምንድን ነው የምናየው ነው።
አራተኛና አምስተኛ ያው አምስተኛ አፋር እንኳን ከምንም ከሁሉም ነገር አዘጥቶታል ሜዳሊያ ስለሌለ አራተኛ አምስተኛ የሚባል የለም ያው ይላጮ ሶስቱ ግን ሜዳሊያ ወስዷል የመጨረሻው ውራና የመጨረሻውን ኪሳራ የተሸከመው የአማራ ንዝብ ወክላለው የሚለው የባዕዴን ስብስብ ያደረሰው ኪሳራ ነው በዚህ ንግግር ውስጥ ቤሳቢስቲን ትርፍሳይዝ የክልሉን ንብረት አውድሞ ይሄን ሁሉ ኪሳራ አስተናግዶ በጀት ወድሙ ይሄ ሁሉ ኃይል አልቆ መጨረሻ ላይ ህገ መንግስት ወደ ቦታው ይመለስ ሲል በየውል ፊርማውን የተፈራረሙት ዶክተር አምባቾ አስከሬ ላይ ቁጭ ብለው ነው ብለው ሰደ በእንደዛ አድርገው ሰደ ስለዚህ ለኔ ምንም አደረ እኔ አሁን ይሄንን ወደዛው ማጓተት አልፈልግም እንኳን ጦርነት ቀረ እንኳን ሞት ቀረ በዚህ ሂደት ውስጥ ግን እያንዳንዱ ሜዳሊያ እና ከሜዳሊያ ውጪ ሆኑ በዚህ ማቀፍ ውስጥ ግን ወደ እያንዳንዱ ዝርዝር መግባት እንችላለን አመሰግናለሁ አጣሙ ከልባም ሰግናለሁ ቢርስትልኝ በጣም ጥሩ ነው እንግዲህ እንደዚህ ነው አሁን ለምሳሌ ቲፒኤልኤፍ ብር የብር ሜዳሊያን ያጠለቀው በዚህ ድርድር ውስጥ ኦሆድድ የወርቅ በጦርነት ውስጥ የሚገኝ ትርፍ ከሆነ የምናወራው ቀደም ብሎ ጦርነት ውስጥ ባካሄዱት እና ጦርነት ላይ በተገኘው መሬት ላይ በሆነው ነገር ከሆነ ያሁን የተሰጠው ድምዳሜ ሊያስኬድ ይችላል ነገር ግን በዚህ ድርድሩ ባስገኘው ውጤት ከዚህ ድርድር ከሰነዱ ላይ በሰነዱ በመፈራረማቸው ካገኙት ነገር ጋር ከተባለ ተገላቢቶች መሬት ላይ በሆነው የጦርነቱ ውጤት ሆነ የምናወራው መሬት ላይ ያለቀው የትግራይ ህዝብና የአማራ ህዝብ ሲሆን የኦሮሞ ህዝብ ትራክተርና ፓምፕ እየገዛ ያለማ ነበር በጦርነቱ ወቅት ውስጥ ስለዚህ በዛ ደረጃ ላይ በጦርነቱ ወቅት እና መሬት ላይ ባሉ ሁኔታዎች ነገር ግን ምንነጋገረው ይሄ ጦር ይሄ ድርድር የድርድሩ ዛሬ ነው ያለው በዛሬው ዕለት ከሆነ ዛሬ በተፈራረሙት ፊርማ መሰረት በቀጣይ የተፈራረሙበትን ሰነድ ወደ መሬት ሲያደርጉትና መሬት ላይ ሲተገበር ማን ነው ተጠቃሚ የሚሆነው ተብሎ ሲታይ ቲፒኤልኤፍ 90% በጦርነት ሊያሳካ የሚፈልጋቸውን ነገሮች በሙሉ አሁን ቀጥታ ወደ ትግራይ ሆዶ አብይ እንደሚናገረው ታማኝ ሆነን የትግራይ ህዝብን እንደድሮ በቀል ውስጥም ከፊታችን ሳይኖር እንድታ በነበረን ስሜት ውስጥ አሁንም አለን መላው የኢትዮጵያ ህዝብ ያለን ሀብት አካፍለህ ትግራይ ወንድምህን ገንባ ያለ የሚለው ነገር 100% ያለ ሴራ ሊፈጽመው ፈቃደኛ ሆኖ የሚገኝ ከሆነ ቲፒኤልኤፎች በጦርነት ሊያሳኩ የፈልጓቸውን ነገሮች በድርድርና በሰላም ለዛው ምን በነበሩበት ሰዓት ላይ የፓወር አሰላለፋቸው የደከመበት ሁኔታ ላይ ሆኖ ይያለ በድርድር ወቅት እነሱ ደብረሲና በደረሱበት ጊዜ ከማን ጋር ነው እንደደራደረው ካሁን በኋላ ድርድር የለም 4 ኪሎ ነው መንገባው ነው ያሉት አብይ ተዳክሟል አሸንፈ ነው እየመጣን ጨርሰናል ሰራዊቱን በትነናል ነው ተደራዳሪ የለም ባሁንም አብይ እየገሰገሰ ወደ መቀሌ እያመራ ባለበት ሁኔታ ውስጥ ትግራዮች እየተበተኑ ቲዲኤፎች እየተበተኑ ሽሬን እየለቀቁ መቀሌ ዙሪያ ገብተው መቀሌ ውስጥ እንደውም በብላበት ማለት ምናምን እንደባል እንዲገው ይችሉ ነበር ከዛስ በኋላ መቀሌን ከተቆጣጠረ በኋላና መቀሌ ከገባ በኋላ ጠቅላላ ባለስልጣናቶቹ ወጥተው ደቡብ አፍሪካ ነው ያሉት ስለዚህ ድርድሩ አብቅቷል ቢባል እነ ደብረጽዮን ቤት ነው ወደ መቀሌ የሚገቡት የት ነው ተምቤን የሚገቡት በዛው የፖለቲካ ጥገኝነት ጠይቀው ለከ 1991 እንደነበረው የለንደኑ ጉባኤ ደርግን እንዳደረጉት በዚህ መልኩ ወደዛ ተሸኝተው ለምንም የላቸው ለትግራይም ሸሹ እንዳይባል መቀሌ ተይዟል መተው እንጂ አይሰጡሎ ለአብይ አብ ስለዚህ ያላቸው እድል መንግስትም ወምሲያዬ ሁኔታውን አመቻችቶ የፖለቲካ ጥገኝነት ለነዚህ ለዋናዎቹ ከሰጠና እነሱ ካመለጡ በኋላ ውጪ ሆነው ደግሞ ትግሩን እንመራለን የሚሉበት እድል ነበር ይፈጠራል ይሄ በእውነቱ በአሁኑ ድርድር ውስጥ ሀርማን ኮን ባለመግባት ወይም አሜሪካ ባለመግባት እንጂ ደንበኛ የሲአይኤ ጨዋታ መሆን የሚገባው የቲፒኤልኤፍንም የመጨረሻ እድል እጣ ፈንታ ዘግቶ አብይ አህመድ መቀሌን ተቀራጥቶ ለትግራይ ተገኙን ሰርቪስ አገልግሎት እና ኤቭሪቲንግ ተገደል ትግራይ ሉዓላዊ የኢትዮጵያ አካል ነች ከዛ በኋላ ትግራይ ህዝብ ከፈለገ የሚያስተዳድረው አካል ከፈለገ ተሰብስቦ ይመርታል ቲፒኤልኤፎች ግን ጣጣቸውን ጨርሰዋል ለመርዶ ነጋሪ የቀሩት የፖለቲካ ጥገኝነት ጠይቀው በዛ ይበተናሉ ድርድሩ በዚህ መልክ ሊጠናቀቅ የሚችልበት አቅም አብይ ላይ በነበረበት ሁኔታ ውስጥ ነው ቲፒኤልኤፎች ትልቅ ድል አግኝተው 90%
اندغنا كونسيشن لسو ما نو اسنكتو انداي قدو انداي نكاو اندي اسكبرلاچو كذا سوالا ودا كللاچو تملسو غبو كزي بوالا ابي احمد ميتطبقبات مغم مسات بجت زي كفيدرالو ممدب لماتون مافاطن يفرسون تقوامنا فابريكاوچنا اندستروچن مدسو مغمبات منغروچن مغمبات كذا سوالا ትግራይ ህዝብ በሚገባ ደረጃ ካደገ እናንተን ካለ በኋላ ጥያቄውን ያቀርባል ታዳነች አበበ በተናገረችውና በመሰከረችው መሰረት እናንተ በጻፋችሁት ህገ መንግስት መሰረት ጥርግ ማለት ትችላላችሁ የኢትዮጵያ ህዝብ ታዲያ የቱ ጋር ነው ሉዓላዊነት አንድነት አገሬ ምናምን አብይ አህመድ እየመጣ ቢፈጠርልን ሉዓላዊነት ኢትዮጵያ አንድነት ይላል ኢትዮጵያን የሚያፈርሰውና የሚበታትነውን ትልቁ ቦምብ ፈንጂ ብብቱ ስር እንደዚህ ይዞ በኢትዮጵያ ህዝብ ባንተ ላይ የሚጫወትበት አብይ አህመድና አብይ አህመድ ብቻ ነው ከወያኔ በላይ ወያኔ አብይ አህመድ ይሄን ሁሉ ጦርነት ከሚያካሂድ ህገ መንግስቱን እሱን ለስልጣን ባበቃው የለውጥ አጀንዳ መሰረት ቀዶ ቢጥለው ጦርነቱን ያሸነፈው አብይ አህመድ ነው ህገ መንግስቱን በመቅደድ ብቻ ከዛ በኋላ ለምን ቲፒኤልኤፎች መጥተው የደርግን ህገ መንግስት ቀደዋል አብይ አህመድ መጥተው የቲፒኤልኤፍን ህገ መንግስት ከቀደደው ይሄ ራስን እንድል በራስ መወሰን የሚባለው ታሪክ ይያለም ትግራይ የሚያስፈልጋትን አገራዊ መብትና ጥቅም ለህዝቡ ተከብሮለት የዜግነት መብቱ ከማንኛውም እኩል በስልጣንም በማስተዳደርም ራሱን በማስተዳደርም በሀገሪቷ ኢኮኖሚ እና ፖለቲካ ዲሲሽን ውስጥ ሁሉ ተጫዋችና ሚና እንዲጫወት የማድረግ ኃላፊነት ማስወሰድ የሚቻልበት እድልን አሳልፎ የሰጠና ነገ የኢትዮጵያ ህዝብ ታኛለ ቲፒኤልኤፎች አገራቸውን ከራሱ ከኢትዮጵያ ህዝብ ላይና ከዓለም አቀፉ ማህበረሰብ ትግራይ በሚገባ መልኩ ለምጣ ከዛ በኋላ ልትገነጠል የምትችልበት መንገድ ደግሞ ህገ መንግስቱ ሳይቀደድና ተቀመጠበት ነው በዚህ አቋያ ስቴሪዮት ሚዲያ በተወሰነ መልኩ ይሄንን ሰነድርድር የትግራይ ህዝብን ለአራጅ አሳልፎ የመስጠት ነው ብሎ ሲል ያስቀመጠው ነገር ነበር እኔ በዛ ደረጃ አላየሁትም በጣም የትግራይን ህዝብ መልሶ መካስ በሚችልበት መልኩ ተግባራዊ የሚሆን ከሆነ ይሄ ነገር የምናየው ነው አንድ ባንድ የትግራይ ህዝብ የሚጠቀምበትና መልሶ የሚያገግምበት እንድል የፈጠረለት ለቲፒኤልኤፎች 90% ጥቅማቸውን አስጠብቀው ይወጡበት ነው ሪዮት ከሚለው ነገር ጋር አንድ ምስማማው በኤርትራ ጉዳይ ላይ የኤርትራ ሰራዊት በድድሩ ቦልድ ሆኖ ተጽፎ መልጣት እንዳለበት መቀመጥ ነበርበት የሚባለው ነገር ትክክለኛ ነገር ይሄን ደግፈዋለሁ መሆን ነበርበት ነገር ግን እንዳይሆን ያደረገው ማን ነው ምንድነው ሲባል አብይ ሁሉ ጊዜ ተላላኪ በመሆኑ የአብይ አለቃ ኢሳያስ አፈወርቂ በመሆኑ የአብይ አለቃ ኢሳያስ አፈወርቂ በመሆኑ ኢሳያስ አፈወርቂ ፕሪቶሪያ ላይ ሆነ በልሽ ኢሳያስ አፈወርቂ ከኢትዮጵያ ለቀህ እንድትወጣ ብለናል ስለዚህ እንደ አንድ መሸታ ቤት ተገፍትሮ እንደሚወጣ ዱብዬ ወይም ሰካራም ከኢትዮጵያ ውስጥ ተገፍትሮ የሚወጣ ወታደር ወይንም አገር ወይም መሪ ሊሆን ነው ማለት ነው ኢሳያስ አፈወርቂ ወይራስ ኢሳያስ አፈወርቂ የአብይ አህመድ ዋና አለቃው አዛዡ ነው ከዛም ባሻገር የኢትዮጵያን መከላከያ ሰራዊት በሙሉ ወስዶ ኤርትራ ውስጥ ከቶ ከነመሳራ ከነምኑ ቁጭ ያደረገ ነው እንደገና ማስያጃ አርጎታል ስለዚህ ኢሳያስን ከዚህ ውጣ ብለህ ብትወስንና እዛ ላይ ብታጽፍ የሚገጥመው ነገር ምንድነው እዛ ያለው ሰራዊት ደግሞ ለሁለት ትላንትና በቲፒኤልኤፍ ተወጋ ዛሬ ደግሞ በሻቢያ መልሶ ሊከቀልና ሊገለበጥ ነው ስለዚህ እንደዚህ የተሳሰረና የተወሳሰበ ችግር ውስጥ ያስገባል አብይ አህመድ በራሱ ሲፈጠር ተላላኪ የሆነ ሰውዬ አንድ ቀንም አገሪቷን በራሱና በአቅሙ መምራት የማይችል ሰው አገሪቷን በመረከቡ ምክንያት ነው ስለዚህ እንዳለው የኤርትራ ሰራዊት ከኢትዮጵያ ሉዓላዊነት የተጋፋ በመሆኑ መውጣት ነበረበት በግልጽ መቀመጥ ነበረበት ያበጠ ፈንዳ ተብሎ ነገር ግን የሻቢያ በቲፒኤልኤፍ ላይ ያለው አቋም ምንድነው ሻቢያ በቲፒኤልኤፍ ላይ ያለው አቋም ቲፒኤልኤፍን ከመድረገድ እንዲጠፋለት ነው የሚፈልገው የሄደበትን መንገድ እሱን ለማጥፋት ነው ስለዚህ አብይ አሁን ከቲፒኤልኤፍ ጋር የሚያደርገውና ቲፒኤልኤፍ ነፍስ እንዲዘራ የሚደረግበት መንገድ በሙሉ ለኢሳያስ አፈወርቅ ህመም ነገ ትግራይ ሆና በአቅም ተደራጅታ በተለይ ደግሞ ሰዓቱ አደርሶ ስትገነጠልና የራሷን መንግስት ስታቋቁም በአንድ ወቅት ተመልሳ መጣ ተወረኛለች ወይንም ታጠቃኛለች ኤርትራን የሚል ታሳቢ የሆነ ፍራቻና ስጋት ስላለው ነው ስለዚህ ይህ ሁኔታ በተወሰነ መልኩ ከአብይ ጋርም ላስማማቸው የሚችልበት ሁኔታ እንዳለ ምንም ጥያቄ የለውም ስለዚህም ነው የኤርትራ ሰራዊት ከኢትዮጵያ ወይንም ከትግራይ ውስጥ እንዳይወጣ የሚወጣ የሚለው ላይ አድበስብሰው ያለፉት ነገር ግን መሆን የሌለበትና በግልጽ መቀመጥ ያለበት
እንደውም ሲሆን የኢትዮጵያ ህዝብ ይሄን ድርድር ካደረጉ በኋላ አሰብንም የኛ ነው ብለው አሰብን በመጠየቅ ደረጃ ተደራጅቶ አስፈላጊውን ትግል ሁሉ ማድረግ ተገቢ መሆኑን ለማሳየት ነው። ስለዚህ እስቲ ምናልባት ሪዮትም ካስቀመጠው እንትን አቋያ የተወሰነውን ፓርት ፈልጌ ባስደምጥ ደስ ይለኛል። ስጋቱን አስቀምጧል። ነገር ግን ለኔ እሱ ያስቀመጠው ስጋት እሱ ያስቀመጠው ስጋት ያን ያህል ትግራይን ለችግር ይዳርጋል ብዬ አላስብም። ዋናው አብይ አህመድ ኮሚትድ ሆኖ በቃሉ መሰረት ሊተገብረው ሆነ በእውነቱ ፈቃደኛ የሚሆን ከሆነ ቴድሮስ ጋዬ ያለው ነገር ትግራይን የሚያስተጋባ ነው። ለማ መፈልግ እጅግ አስቸጋሪ ነው። በተለይ ድመቲት ወለለችበት የሚል ህወሓት የአልጀርስን ስምምነት ሲፈርም የአገር ድንበር ነበር አሳልፎ የሰጠው። በዚህ ሰነድ ላይ ግን ክብረ ወሰኑን አሻሽሉ ህዝብን እንደ ህዝብ ለአራጆቹ አሳልፎ ሰጥቷል። የትግራይም ህዝብ የራሱ ጥቅምና ፍላጎቶች ያሉት ሉዓላዊ ህዝብ እንጂ የህወሓት መሪዎች ተሻጭና ተለዋጭ እቃ አይደለም። ደግሞም ህልውናዬን አስቀጥላለሁ ብሎ በውጊያ የህይወቱን ልጆች የልጆቹን ህይወት የገበረ ብዙ የተጨፈጨፈ ብዙ የቻለና የተሸከመ ህዝብ ስለ እኔ ምን ተፈራረማችሁ ብሎ መጠየቅ ለዚህም ሀቀኛና ተገቢ መልስ ማግኘት ይበዛበታል እንዴ? በዚህ ወቅት የገቡበትን ግዴታ ከትግራይ ህዝብ መደበቅና በመገናኛ ብዙሃኖቻቸው ላይ አሳሳችና አደናጋሪ ዘገባዎችን ማቅረባቸውን መቀጠላቸው የከፋ የክህደት ወንጀል መሆኑን መገንዘብ ይኖርባቸዋል። አዎ ይሄ ነው እንግዲህ ሪዮት አጠቃላይ ሰነዱ የትግራይ ህዝብን ለአራጅ የሚያሰጥ ነው የሚለው ጠቅለል ያለ ትንታኔው። በእርግጥ ከሻቢያ ጋር ተያይዞ ያለው ነገር እንዳልኩት ወሳኝ ነገር ነው። የሻቢያ ሰራዊት ከኢትዮጵያ ሆነ ከትግራይ ነቅሎ መውጣት አለበት። ያ ካልወጣ አሁንም ጥቃት እየፈጸመ ባለበት ሁኔታ በእውነቱ የትግራይ ህዝብ ነፃ ነው ማለት አይቻልም። ሆኖም ግን አሁን ከዓለም አቀፍ ተጽዕኖ አኳያ ጦርነቱ በቆመበት ሁኔታ ውስጥ የሻቢያ ጦር በትግራይ ህዝብ ላይ ሊያደርሰው የሚችለው ሁኔታ ለዓለም አቀፍ ማህበረሰብ ራሱን አጋልጦ የሚሰጥ በመሆኑ በዛ ብቻ ሳይሆን ዓለም አቀፍ ተቋማት የሚሆኑ የሻቢያ ሰራዊት ከኢትዮጵያ ሊወጣ የሚችልበትን አስገዳጅ ሁኔታ ሊፈጥሩ እንደሚችሉ ታሳቢ ተደርጓል። በዚህ ምክንያት ይመስለኛል የስቴት ዲፓርትመንት የኤርትራን አስመልክቶ እንዲወጣ መግለጫ የሰጠበት ሁኔታ። ይሄ እንደ አንድ ቅድመ ሁኔታ አደራዳሪዎቹ ወይም አሜሪካኖቹ ሻቢያን ከኤርትራ ወይም ማነው ከትግራይ ለማስወጣት እንደ አንድ ዓለም አቀፍ ህግና ጫና ሚና ሊጫወቱ እንደሚችሉ ታሳቢ በማድረግ ነው። ከዛ ባሻገር ያለው ስምምነት ግን የትግራይ ህዝብ ይሄው እናያለን በቀጣይ አብይ አህመድ ያለ የሌለ ሪሶርስ በሙሉ ሰብስቦ ወደ ትግራይ በማፍሰስ የትግራይን ህዝብ ለመካስ እያሰበ ያለበት ሁኔታ ነው። ይሄ አብይ አህመድ ዋናው ስልጣኑን አሽከር ስለነበረ አሽከር በልሽ አሽከር አሽከራችን ቡችላችን ነበር ለጊዜው ይሁንልህ ጌታንን ብለ ተቀበለናል። እቺን ነው በቃ አብይ አህመድ ያረጋገጠው በ10% መሪ ነህ፣ የፌደራል መንግስቱን እውቅና ሰጥተናል እና ከብራሃልም እስከ ተወሰነ ጊዜ ምን እንትን ስኪል ድረስ የአባት ባሪያ ይግዛኝ የሚባል ተረት አለና ቀን እስኪያልፍ በሚል ያለፉለት ነው ይመስል። ስለዚህ በዚህ ነው 90% ቲፒኤልኤፍ በዚህ እንትን ውስጥ ያለማቅማማት አሸናፊዎች ናቸው፣ ተጠቃሚዎች ናቸው። ይሄን ደግሞ ፕራክቲካሊ መሬት ላይ በቀጣይ የምናየው ነገር ነው። አብይ እስካልካደ ድረስ ትግራይን ለማልማት መንገድ ለመክፈት ሰርቪስ ለመስጠት እምቢ አሻፈረኝ እስካላለ ይሄው ገና በአጭር ጊዜ ውስጥ ይሄ ነገር እንደሚመቻችና ትግራይ ወደ ነበረችበት ቦታ እንደምትመለስ ህዝቡም ወደ ሰላሙ ይመለሳል። የሚፈልጉትንም ሉዓላዊነትም ሆነ ሀገራዊ ጥያቄ የሚከለክላቸው ህገ መንግስት የለም፣ ያው ተጠብቆላቸዋል፣ እነሱ ማረጋግጠዋል። በዓለም አቀፍ ማህበረሰብ ኮንስቲቱሽኑና ህገ መንግስቱ ኢምፕሌስ ይሁንልን ብለዋል። ይሄ ደግሞ ኢትዮጵያን በታኝ የሆነውን ህገ መንግስት ብብቱ ስር ይዞ በኢትዮጵያ ህዝብና በእኛ ላይ የሚጫወትብን ጥባጥቤ ስለሆነ የኢትዮጵያ አንድ ሆናለች ምናምን ብለህ አታስብ።
ሁለቱ ስትራቴጂ ግንኙነት አላቸው ለንጮለታ ያው እንደሚናገረው አሁንም እንዲሞቱ እንዲጠፉ ቲፒኤልኤፎች ሳልተፈለገ እንጂ ቲፒኤልኤፎች በዚህ ጨዋታ ውስጥ እንደ አንድ የቼዝ ጨዋታ ነው ቼዝ ወዳለው በቼዝ ጨዋታ ውስጥ ቲፒኤልኤፍ ዋናዋና የመዋጊያ ወይም የመጫወቻ ኃይሎቹን ፓውሎቹን ሆርሱን ካስትሉን በሙሉ የተመንግስቱ ነው የቀረው እሱ ሁሉንም ተበልቶ ባዶ ሜዳ ላይ ኪንጉ እየተጎተተ ያለበትና አብይ አህመድ ሄዶ ቼክሜት ሊለው የሚችልበትን ሁኔታ ስቴልሜት ማለት ዊዝድሮዋል የሚባል ሁኔታ አለ። ንጉሱ የተወሰኑ ነገሮችን ይዞ የሆነ ቦታ በመወሸክ በመግባትና በመውጣት ጨዋታውን ዊዝድሮ ማድረግ የፈለገ ያህል አብይ ሰራዊትም መከላከያ ምናምንም ቢኖረው ማለት ነው። ይሄ ነው የሆነው ይሄ ድርድር። ስለዚህ ቲፒኤልኤፎች አቅማቸውን ጨርሰው አሟጠው በዊዝድሮ ነው የወጡት ማለት ነው። ዊዝድሮ ማለት ደግሞ እኩል የወጣ ኃይል ነው የጨረሰ ኃይል ምን ይሆናል ማለት ነው። አሸናፊ ነው ማለት ይቻላል። ምክንያቱም ኃይሉን ይዞ የተሸነፈው ወይም ዊዝድሮ አቻ የወጣ ሰው ደግሞ ተሸናፊ ነው። ስለዚህ አብይ በዚህ ሂደት ውስጥ በዚህ ድርድር ውስጥ ያገኘው እውቅና ብቻ ነው። አሽከረ የነበረ ሰው የነሱ ተላላኪ የነበረ ሰው እንደ ኃይለ ማርያም ደሳለኝ ሊያሽከረክሩ ያስቀመጡት ሰው አልሽከረክረም በማለቱ የተፈጠረ ጦርነት ነበረ። ስለዚህ አሁን በተወሰነ መልኩ ጌትነትን እንቀበልልሃለን ያሉት ይሄን ጌትነት ደግሞ የሚፈልገውን ያክል ጉርሻ ያጎረሳቸው በጀት እየሰጣቸው የፈለጉትን ሰርቪስ አቅርቦ አገሪቷን አገር እንድትሆን እንድትለማ አስገድዶ አፍንጫውን ይዘው ያጠፋውን ያወደመውን እንዲገነባ አስደረጉታል ማለት ነው። ስለዚህ እኛ የትግራይ ህዝብ መገንባቱ መልማቱ ጠቃሚ ሆኖ በዚህ ድርድር ሌሎች እንደሚሉት ቲፒኤልኤፍ የብር ሳይሆን የወርቅ ሜዳሊያን ያጠነቀው በዚህ የድርድር ውጤት። ይሄን ደግሞ ፕራክቲካሊ ወደፊት የምንለው አብይ አህመድ 10% የነሐስ ነው ያገኘው ያም ንጉስ ነህ የምትል ፓርት ነው። ከዛ ውጪ የኢትዮጵያን ህዝብ ጥቅምና የኢትዮጵያን ሪሶርስ ማባከንና ማስገደል ነው። አጠቃላይ ይሄ ህዝብ ሙሉ የሞተበትን 800 ሺህ ህዝብ የሞተበት ጦርነት ፋይዳ ቢስ ነው ያደረገው ባዶ ነው ያደረገው። ስለዚህ ቀጣይ ይሄንን በተመለከተ ራሱ አብይ አህመድ ለትግራይ ህዝብ የገባውን ቃል እዚህ ጋር እንሰማው እንችላለን። ለምሳሌ ላሰማችሁ ምን እንደሚል። ስለዚህ ይሄንን የሚተገብረው ከሆነ በዚህ ሌሎች ወንድሞች ጋር በጋራ በመሆን የበኩልህን ሚና እንድትወጣ ተንኮል፣ ክፋት፣ ሸር እዚህ ጋር እንዲበቃ ጥቂቶች እየሸረቡ ኢትዮጵያውያንን ዳግም አደጋ ውስጥና ጦርነት ውስጥ እንዳያስገቡ ህዝባዊ ኢትዮጵያዊ ዜግነታዊ ሚናችሁን እንድትወጡ ለትግራይ ወንድሞቻችንና እህቶቻችን በታላቅ ትህትና አደራ ማለት ትፈልጋለሁ። ኢትዮጵያውያን ተጣልተዋል፣ ይገዳደላሉ። ገንዘብ ብናቀብል፣ ሚዲያ ብናቀብል፣ የጦር መሳሪያ ብናቀብል ኢትዮጵያ ትፈርሳለች ብላችሁ ብዙ የተጋችሁ የቅርብና የሩቅ ሀገራት ኢትዮጵያ የማትፈርስ የጸናች የምትበለጽግ የአፍሪካ ፈርጥና ኩራት ስለሆነች እኛ ኢትዮጵያውያን እያለን ኢትዮጵያን ማፍረስም ማሳነስም በኮሎኒ መግዛትም የማይታሰብ ስለሆነ ስለወጣችሁት ወጪ ስለድካማችሁ ስለልፋታችሁ ፈጣሪ ይቅር ይበላችሁላችሁ ወዳለሁ። በዚህ ጭንቅ ጊዜ ኢትዮጵያን አንጥልም ብለው እጅግ ጥቂት ሀገራት ለማመን በሚያስቸግር ሁኔታ እንደ አንድ የኢትዮጵያ ክልል ሆነው በመከራ በችግር በጫና ከኛ ጋር መቆማቸው ብቻ ሳይሆን ያላቸውን ያካፍሉ፣ ጓዳችንን ያበሱ፣ የባጣችንን በጉድለት አይተው የሞሉ ጥቂትም ቢሆኑ አስደማሚ ወዳጆች እንዳሉን ያየንበት ጊዜ ስለሆነ ለነሱ ኢትዮጵያ ታሪክ የምትሰራ ታሪክ የማትረሳ ሀገር ስለሆነች ብድራታችሁን የምትከፍል መሆኑንና ታላቅ ምስጋና ያላትን እንዳላት ትገልጽላችሁ ወዳለሁ።
አንተ የተከበርክ ለህይወት የማሳሳ ሁለት ወር ሙሉ በብርድ በዝናብ በየጫካው የተኛ አንተ ኢትዮጵያ ኩራት የሀገር መከላከያ አንተ ኢትዮጵያ ወኔ አንተ ኢትዮጵያዊነት ምልክት አንተ የጀግንነት ምልክት ባንተ ድካም ባንተ መቁሰል ባንተ ህይወት ኢትዮጵያ ዳግም ቆማ በክብር መናገስ ተቻለች መላው የኢትዮጵያ ህዝብ ለሀገር መከላከያ ያለንን ታላቅ አክብሮትና ፍቅር ካለንበት በመቆም እንድናሰማ በታላቅ ትህትና ጠይቃለሁ አመሰግናለሁ ሰንት ለኛ የተወሰነልንና ወይም ጥያቄዎቻችን 100% ሙሉ በሙሉ ዋጋ ያገኙናቸው በማለት ሲናገር እንሰማለን በዚህ መሰረት እንግዲህ በቀጣይ የኢትዮጵያ ህዝብ ለትግራይ የሚደረገውን የልማት እንቅስቃሴ እንድትደግፍ ያለ እንድታዋጣ ሁሉ ተጠይቆ ትግራይ በቀሪዎቹ ኢትዮጵያና ባለም አቀፉ ማህበረሰቡ እርዳታምና በኢትዮጵያ በጀት ዳግም እንደገና ወደ ልማት ውስጥ የምትመጣበትና ራሷን እንደከወደቀችበት የምታነሳበትን የጫጉላ ቤት ለማውጣት የሚሰሩ ስራዎች ይካሄዳሉ ማለት ነው። ይሄን አብይ በእውነት የሚፈጽመውና የሚተግብረው ሆኖ ከተገኘ ሪዮት ሚዲያ ወይንም ደሞ ቴድሮስ ጸጋዬ ይህ ሰነድ የትግራይን ህዝብ ለአራጆቹ አሳልፎ መስጠት ነው ያለው ሳይሆን እንደሚባለው ሁሉ ትግራይ ወይም ቲፒኤልኤፍ በትግል አሸንፎ ሊያሳካ የሚፈልገውን ነገር በአቋራጭ በድርድር የሚያገኘው እና ትግራይ ተሰረ የሚሉትን አስተሳሰብ ወይንም መርህ ተግባራዊ ሊሆን የሚችልበት ሰነድ እንደሆነ ነው ለኔ የሚታየኝ። ይሄ ነው በተግባር የሚፈጸም ከሆነ ስለዚህ ቴድሮስ እንዳለው የትግራይ ህዝብ የሚታረድበት ሳይሆን በቀጣይ የምናየው ስለሆነ አብይ ኮሚትድ ሆኖ እርግጠኛ ሆኖ በሰነዱ ላይ የተቀመጡትን መርሆችና መልሶ ትግራይን የመገንባትና ሰርቪሶችን የመስጠት ሁኔታዎችን በሙሉ አሟልቶ ትግራይን ወደ ልማት የሚያመጣት ከሆነ በእውነቱ ትግራይ ተሰሪ የሚለውን እውን ማድረግና ከዛም በኋላ ደግሞ ለመገንጠል በሚያስችላቸው ሂደት ላይ ህገ መንግስቱን አከብራለሁ ጠብቃለሁ ብሎ ቃል መሃል ላይ ገባላቸው በመሆኑ በአንቀጽ 39 መሰረት መንግስት እንሆናለን ብለው ሲሉ ደግሞ የማይከለክላቸው በመሆኑ በጀት መድቦ መንግስትነታቸውን የሚያረጋግጥላቸው አብይ አህመድ ህገ መንግስቱን አንቆ ከቲፒኤልኤፍ በላይ ቲፒኤልኤፍ ከወያኔ በላይ ወያኔ ሆኖ አንቆ የያዘው ዋናው ትግራዮች በሂደት በሌላው መገዛት የማይፈልጉ ከሆነ እነሱ ብቻ ገዢ ሲሆኑ ነው ኢትዮጵያን ኢትዮጵያ ብለው የሚመግዛትም ሆነ መኖር የሚፈልጉት ነገር ግን ከስልጣን ወርደው በሌላኛው ኢትዮጵያዊ ደግሞ ተገዝተው መኖር አይፈልጉም የዛን ጊዜ ደግሞ የራሳቸውን ሀገር በአንቀጽ 39 እንደ መውጫ የሚጠቀሙበት ነው ስለዚህ አብይ አህመድ ቀሪው የኢትዮጵያን ሌላውን አፋርን ቤኒሻንጉሉን በተለይ አማራን እንደፈለገ ልክ መለስ ዜናዊ አርቲፊሻል አድርጎ እንደገዛ ሁሉ ለኦሮሚያ መጠቀሚያ በሚሆን መልኩ ለመግዛት የሚትፈልግ ከሆነ ትግራይን ይመገንጠል ማመቻቸት ነው ይሄንንም አዳነች አበበይ በግልጽ እንደተናገረችቸው ራሳቸው ያቋቋሙት ህገ መንግስት ስላለ በዛ መሰረት መገንጠል ይችላሉ ባለችው መሰረት ያንን ተፈጻሚ ለማድረግ ነው ለዚህም ነው ህገ መንግስቱን አቅፎ የያዘው ስለዚህ እዚህ ጋር የልደቱ ድምጽ በሪዮት ሚዲያ ላይ እየተናገረ ያለው አንድ ነገር አለ ልደቱ የሚለው ኢትዮጵያ አንድ ሆና መቀጠል የማትችልና ሰላም የማይመጣ ከሆነ ቢያንስ 3-4 አገር ሆና ህዝቡ ከሞት ድኖ ትንንሽ አገርም ሆኖ በሰላም መኖሩን መርጣለው ይሄ ነው መሆን ያለበት ሲል የተናገረው ትንሽ ሲሜቴን ስለጎዳው የፈለገ ቢሆን ኢትዮጵያ 3 አገር የምትሆንበት መንገድ እንደ አንድ ለኢትዮጵያ ህዝብ መፍትሄ ነው ብዬ ስለማላምን ነው ይሄንን የልደቱን ቃል እዚ ላይ ኮምፒውተሩ ሳይለንት አድርጎብኝ ነው እንጂ ወይም በሪዮት ሚዲያ ላይ እንደምታዳምጡት ስለዚህ በእውነቱ ከልደቱ ነው ይሄን አልጠብቅም በኢትዮጵያዊ ብሔርተኝነትን
بما قلبت هي يزر بوليتيكا بيتوبيا بيتشا يالنا يزر نك يهونا هجا منغست نا فيدراليزم بيتوبيا وس بيتشا يالنا بمونو هي لسلاسة عمد تمكرو يودك اني عجرار رسن بمونو تيدي عفرو اندزفنو يمج عرشاو يدك الدرجالا يدرسن نا تاج رو يتكمر بمونو سون يك عبرسن سرعاتون فزمو وينم دمو انجنالي لك عالندالو يبسبسا فرس راشي يهاد كريت بمونو هين كريتون سبسبو ما قدو بمادرك አዲስ ስርዓትና ኢትዮጵያዊነትን መገንባት ነው እንጂ በዚህ ሁኔታ ውስጥ ትላንት ኢትዮጵያ ተፈርሳለች ይላል ዛሬ ደግሞ ሰላም ማታገኝ ከሆነ ኢትዮጵያ 3ም 4ም አገር ትሁን ብሎ በዚህ አይነት ሐሳብ መስጠት በእውነቱ ኛ ኢትዮጵያውያን ወይንም ሌሎች ኢትዮጵያ አትፈርስም ብለን ለምንለውም ሆነ ለመላው ኢትዮጵያዊ ተስፋ አስቆራጭ ነገር ነው እኔ ከልደቱ ይሄንን አልጠብቅም በዚህ ደረጃ አገርስ 3ና 4 ንንሽ አገር ሆና በእውነት ልደቱ ያያለው ኢትዮጵያውያን ሰላም አግኝተው ኖራሉ ብለ ታምናለህ ሶስት ቦታ የተከፈለችው ኢትዮጵያ እንደገና የበጥቅም ግንኙነት በባለን ማህበራዊ ግንኙነት በድንበር በወሰን ያልተሳሰረ ወረዳና ክልልና ዞን የለም ስለዚህ እዙር ያገባውን እንደገና 3ም 4ም ሀገር ሆኖ ደግሞ ጦርነት ይከፍታል እንጂ ኢትዮጵያ 3ና 4ንሽ ሀገሮች ሆና በሰላም የምትኖርበት ኤሪያ ወይንም ቀሪ ህዝብ ኢትዮጵያ የምትለው ኦሬዲ ተፋለች 3ና 4 መንግስት ስትሆን በርግጥ ቀሪ ህዝብ በዛ መልኩ ይኖራል ወይ ጭራሽ ለምሳሌ ኦሮ አንኳን ያደለም 3 ሀገሮች ሆኖ ቀርቶ ኦሮሚያ የምትባለው ሀገር ብትዋለድና ብትወጣ አንኳን ኦሮሞ እንደ ኦሮሞ ራሱን ችሎ ኦሮሚያን የሚገዛበት ሁኔታ እንደሌለ ጆዋር መሐመድ በደንብ አስቀምጦታል በቀጣይ ኦሮሚያ የምትባለው ሀገር እንኳን ሀገር ልትሆናችልም ለምን ይሄ በኤትኒክ ወይንም በጎሳ መሰረት ላይ ያደረገ ትግል እንደገናም በኋላ ወደ መንደርና ወደ ጎጠኝነት ይበልጥ ሰርጾ በመሄዱ ምክንያት ወደ ጦርነት ነው የሚሄደው ኦሮሚያ የምዕራቡ ክልል ራሴን ካልገዛው ይላል የምስራቁ የሐረሩ ራሴን ካልገዛው ይላል የሸዋው ደግሞ እና ማሃሉ እና የባሌው እና የአርሲው አካባቢ ምን እንደዚህ በዚህ ተከፋፍሎ እንደውም የተወለደችው አዲስ አገር ራሷ በጦርነት ውስጥ ተከታለች ያልቃል እንጂ ህዝብ በእውነቱ ልደቱ እንዳለው ትንንሽ አገር ሆኖ መበታተን ለህዝቡ ሰላም ያስገኛል የሚል በምንም ከሱም አልጠብቀውና ይሄ በዚህ ውስጥ መፍትሄ የማይሆን ነገር ነው ስለዚህ ብዙ ጊዜ ያልናቸው ነገሮች ለምን እውነት አልሆኑም ኢትዮጵያ ትፈርሳለች ስንል ነበር ለምን አልፈረሰችም በማለት ይበልጥ ወደ 3ና 4 ሀገር መሆን አለባት ለሰላም ሲባል ከማለት ይልቅ በእውነቱ ኢትዮጵያ ማትፈርስባቸው የራሷ የሆነ አማደ ምስጥራት አሏት በአርቲስቶቿ በሃይማኖት ስብጥሯ በታሪኳ በቤተክርስቲያን እነዚህ ነገሮች በሙሉ ባህላችን ከወራ ከጣላቶች ኮሎኒያል አለመሆናችንና ያለን ጀግንነት እነዚህ ነገሮች በሙሉ ሲሰናሰኑ እና ሲፈተሹ ያንዳንዱ ያለፈቱ ልድም አሁንም እያደረጉት ያለው ለምሳሌ አርቲስቶች በዘፈን የሚጫወቱ የቴዲ አፍሮ አይነት ትውልድን የሚቀሰቅሱና ኢትዮጵያዊነትን ስፖርት በአለም አቀፍ ደረጃ የምንወስዳቸው ባንዲራችን ከፍ የሚያደርጉ ኦሎምፒክ አሸናፊነት ባለፈው በዛ መሃል የመጣው አሁን የቅርባችን ኦሎምፒክ እንኳን ብናየው ኳራት ወርቅ በላይ ተከታታይ ማምጣት የቻልንበት እነዚህ ኢትዮጵያዊ ማንነታችንን አስተሳስረው የሚገነቡና በአለም አቀፍ ፊት ወደ ላይ ከፍ የሚያደርጉን በመሆኑ ኢትዮጵያ የማትፈርስባቸው ኢትዮጵያ የተሰናሰልንባቸው አማዶችን ጠንቅቆ ማወቅ ተገቢ ነው እና ኢትዮጵያ እንደ ልጆች የቃቃ ጨዋታ ዝም ብላ ስላልን ብቻ የምትፈርስ ማገር አይደለችም ፓርቲዎች በፈረሱና ባረጁ ቁጥር ደግሞ ኢትዮጵያ መፍረስ አለባት ብሎ ወደ መደምደሚያ መውሰድ ማስፈልጊ አይደለም መንግስትንም ሆነ ፓርቲን ያቋቋመው ህዝብ ነው መንግስትን ያቋቋመው ህዝብ በመሆኑ ህዝብ ነው ጉልበተኛው ህዝብ ነው አቅም ያለው ስለዚህ አንድን አገርና ህዝብን በአስር ጣት ብንወስነውና መንግስት ደግሞ ከአስሩ ጣት ትንሽ ጣት ነው ብያለሁ ጉልበት የሌለው ነው ስለዚህ አብይ አህመድ እንኳን ራሱ የመጣው አሁን በህዝባዊ እንብተኝነትና ግፊት ነው ስለዚህ በአብይ አህመድ እኛ መተን ቢሆን በአብይ አህመድ ልደቱ መጥቶ ቢሆን የኢትዮጵያ ህዝብ ለተቃዋሚዎች ድል ሰጥቶ በታሪክ አጋጣሚ ወደ ስልጣን አምጥቷቸው ቢሆን ይሄንን ህገ መንግስት ቅርድ አድርጎ የሚጥል ሌላ ጀግና መጥቶ ቢሆን ኢትዮጵያ ምን እንደነበር መጥቶ እንደ አዲስ ነው የምትወለደው ስለዚህ አንድ ፓርቲ ባረጀ ቁጥር ኢትዮጵያ የምትፈርስበት የምትበጣጠስበት 3ና 4 ሀገር የምትሆንበት ምንም ሎጂካሊ ሆነ ምክንያትም አሳማኝም ነገር የለም ስለዚህ ህዝቡ የስልጣን ባለቤትና ጉልበተኛ መሆኑን አሳምኖ መንግስት ከህዝብ ያነሰ ጉልበት ያለው መሆኑ ታውቆ ህዝባዊ እንብተኝነትን መምራት ነው ያለበት
ልደቱ ከፖለቲካ ኢንቮልቭመንት ወይንም ሰላማዊ የፖለቲካ እንትኖችን ነው በርግጥ የሚሳተፈው ነገር ግን በአሁን ባለው ተጨባጭ ሁኔታውስ ከአክቲቪስትና የወረቀት ሰነዶችን አዘጋጅቶ አንብቦት የሚያነበው ጠፋ የሚፈጽመው ጠፋ የሚያዳምጠን ጠፋ ከመአለት የኢትዮጵያ ህዝብ ለአመጽና ለአብዮትና ህዝባዊ እንቢተኝነት ቢነሳ በፊት ያለው መቼም ለሱ እንደ አንድ ስተት አድርጎ ነው የሚወስደው የዚህ ቀለማማ አብዮት የሚባለው ብርቱካናማ አብዮት ምናምን የሚባለው እንደ አንድ ሂስ ሲወስደው ሰምቻለሁ ልደቱ ያለው ባለፈው ጊዜ ወጣት መነበርኩበት ጊዜ ያካሄድኳቸው አብዮታዊ እንቅስቃሴዎች በአመጽና በመናምን መካሄድ አለባቸው ብዬ የሚሄድባቸው የነበሩ ስሜታኝ ነገሮች በሙሉ ትክክል እንዳልነበሩና በኋላ ሶስተኛው አማራጭ የሰከነ ያስተሳሰብ ውጤቱ መሆኑን ሲናገር የሰማውበት ግዴታ አለ። ሶስተኛው አማራጭ እንደተጠበቀ ሆኖ በሰለጠነ ሀገርና በሰለጠነ ማህበረሰብ ውስጥ የሚፈጸም ነገር ነው ብለን ብንወስደው ነገር ግን ወደ አንድ ዲሞክራሲ ስርዓት ለመምጣት ያሉት መንግስታት በዚህ መልኩ ለ30 አመት ለ40 አመት በገዥነት እና ዲሞክራሲን ሸቀጥ አድርገው የሚጫወቱበት የብሔር ፖለቲካ ባለበት አገርና የብሔር ይሄ የጎሳ ፖለቲካ ባለበት ደግሞ መቼም እና ምን ጊዜም ዲሞክራሲ ለመስፈን አይቻልም። የውሸት አርቲፊሻል ዲሞክራሲ ሲዶ ዲሞክራሲ ነው የሚካሄደው። ስለዚህ እውነተኛውን ለውጥ ለማምጣት አሁን የሶሻል ሚዲያው አማካኝነት ነው ዓለም እየተለወጠች መንግስታት እየተቀያየሩ ያሉት። ስለዚህ ልደቱ አያሌው በዚህ የአክቲቪዝም ሮል ላይ አገሩ ልትሆን የምትገባውን አይነት አገር እንድትሆን ሌላኛውን የትግል ቨርዥን በመጠቀም ህይወቱ ስካለበትና ፓሽን የሆነበት እንደሆነ ስለማቅ ነው ፖለቲካ ከሆነ በዚህ መልክ ከሀገር ወጥቶ አንጻራዊ ነጻነትና ፍሪደም ባለበት ቦታ ላይ ሆኖ ኢትዮጵያ የሚፈልጋት አገር እንድትሆን ህዝቡን ቢሰብክና ቢያነሳሳ ምናልባትም ብዙ ተከታዮችና አገሪቷ መሪ ያለው አብዮት ፍኖተ ካርታ ያለው አብዮት ሊፈጥርና ማዕበል አስነስቶ ህዝቡን አሁን ካለበት ኢትዮጵያ ከወደቀችበት ማጥ ውስጥ ልንወጣ የምንችልበትን እድል ልናመጣ እንችላለን እንጂ በሪዮት ሚዲያ ላይ ቀርቦ እየሰጣቸው በጣም ተስፋ አስቆራጭ የምንታገልንም ሰዎች ተስፋ የሚያስቆርጥ ነገር ነው። እኛ ግን አሁንም እንደ ልደቱ ኢትዮጵያዊ ብሔርተኛም አይደለሁም ስሜታዊ ብሔርተኛም አይደለሁም ወይም የብሔርተኛም አይደለሁም እንግዲህ በየትኛው ተሰልፎ ሊታገል እንደሚችል ባላቅም እኛ ግን ኢትዮጵያዊ ብሔርተኞች ነን። ኢትዮጵያዊ ብሔርተኞች ነን። ኢትዮጵያዊ ብሔርተኝነት ሁሉንም አኮሞዴት የሚያደርግ አማራውንም ኦሮሞውንም የሚያደርግ በአለም ላይ በሙሉ ሲቲዝንሺፕ ማለት የዜግነት ፖለቲካ ማለት ነው። በየትኛው በአሜሪካምና በሰለጠኑት ሀገራቶች በመስራቅ በአውሮፓ በየትም ሀገር አንድ ሉዓላዊ ሀገር በኢንተረስትን ቤዝድ ያደረገ ኒድን ቤዝድ ባደረገ ፖለቲካ ላይ የሚጠቀም አገራዊ ብሔርተኝነት ምንለው እሱ ነው ናሽናል ፖለቲክስ። ስለዚህ በዚህ ውስጥ ታቅፈን ኢትዮጵያን ከአዲሱ ትውልድ ጋራ ማሰልጠንና ማበልጸግ ተገቢ ነው ብለን ነው የምናምነው። ስለዚህ እኛ አሁንም ቲፒኤልኤፍ በድርድር ውስጥ 100% ማን ነው 90% በላይ አሸንፎ ኋይል ነገር ግን በየመደራደር አቅሙን ባርጌኒንግ ፓወሩን ያጣ ሰራዊቱን ያስመጣ የተዳከመበት ጥይት የጨረሰ ነዳጅ የጨረሰ ሎጂስቲክ የጨረሰ ህዝቡ በመግብ እጦትና በሰርቪስ እየተሰቃየበትና ትልቅ ራስ ምታት የሆነበት ይሄንንም ሐላፊነት እየመራ ያለ በመሆኑ ትልቅ አጣብቂኝ ውስጥ ይወደቀና ሊሞት ያጣጣረ ያለ ድርጅት ነው ብዬ ነው እኔ ሞስደው በነበረው ሁኔታ። በዚህ ሂደት ውስጥ ግን ይሄ የፕሪቶሪያው ድርድር ለቲፒኤልኤፍ እንደ አንድ የመውጫ ኤግዚት ስትራቴጂ ብቻ ሳይሆን በጦርነቱን ኃይል ካለው አካል ጋር ከአብይ ጋራ ተደርዳሪ ሆኖ አቻ እንዲወጣ ወይንም በቼዝግ ዊዝድሮዋል ምንለው ነገር እኔ ቼዝ ወዳለው ቼዝ ጫወታለው ቼዝ ምትጫወት ከሆነ አንድን የጦር ስትራቴጂ እንዴት እንደምትመራ ባላጋራህ ምን እንደሚያስብና አንተ ደግሞ የሱን ካውንተር እንዴት ይበልጥ አታክ በማድረግ ራስን ተከላክለ እሱን እንደምታጠጋ ትምርት የሚሰጥ ነው። ስለዚህ በዚህ ጨዋታ ውስጥ ቲፒኤልኤፍ ኃይሎቹን ሆርሱን ጠጠሩን ካስትሉን ምሽጉን በሙሉ አስበልቶ መቀሌን ሊያሶርር ጫፍ ላይ የደረሰበት ማለት ነው። ካስትል ማለት ቤተ መንግስቱን የሚከላከለው ፓርት ወንድ ማለት ነው። እዛ ድረስ ደርሰው እና አብይ ያሉበት ያለበት ሁኔታ ላይ ሰራዊቱ እየተበተነ መሳሪያ አጥቶ ቀለሃ አጥቶ ነዳጅ አጥቶ እየለቀቀ ሽሬን እየለቀቀ
مقالين ليك نسوس سبسبوا كما كيدو بفيت مقالين ليك وتعطروا يميشلوا بات الدر بقلص قلص النا قلص نبر أبي جامد هين ما أدرك يشل نبر يهدم هين نبر بات المانجر بس زامل كون نبر سلزي أي كلاك كبتوا بس زام أدرك لاي لك أبي جام تي بي ال فوتش بس زملك أكما تشون إياتو بدر دربو تالي مقالين بيك وتعطر بات تشوننا كذي وهالا بدر درو يفعل لقون كده ما هو نيتها بياس كمتنا زور بلو بلا تشو ما قال يتمل لسه ما تومي جابوا بات الدليل تي بي ال فوج سلزي تجدوا يا بوليتيكات جنينات تيجوا ودا عنده أجر بمهيد تقولون كوتش هنا يمي مربت جدي وسط هنا كذب قار هنا يعلم روتن تقول دك ما وتش هنا ما مرات هيتلوم سلزي يا تي بي ال فنا يا هوهات يا مش الرشا اتعفن تويم ليونات تفز أمام مالتنا ይሄ ነበር ፕራክቲካሊ ሊሆን የሚችልው ነገር ይሄ ምናልባትም ድርድሩ በአፍሪካ አንድነት የተመረ በመሆኑ እንጂ በሲአይዎችና ሀርማን ኮን እንደበፊቱ ገብቶበት ነገሩን የሚያጫውተው ቢሆን ኑሮ ልክ የደርግ ባለ ስልጣኖች ለንደን ላይ ካሁን በኋላ እናንተ መደራደር አቅም የላችሁም ቲፒኤልኤፍ ወደ ከተማው ገብቶ ሀገርና ሰላምና ጸጥታ ያስከብር ስልጣን ይረከብ ተብለው ከጨዋታ እንደወጡ ቲፒኤልኤፎችን በተራቸው የመንግስት ኃይሎች ወደ መቀሌ ገብተዋል ስለዚህ እናንተ ከዚህ በኋላ ተንቢን በረሃ ሆነ መቀሌ ለመግባት እድል ስለሌላችሁ ጥገኝነት ጠይቃችሁ ቀሪ ህይወታችሁን በጥገኝነት ብታሳልፉ ለዛም እንታገላለን ካላችሁ ውጭ ሆናችሁ የሚል ኦፕሽን ብቻ ይሰጣቸው ነበር የትግራይ ህዝብንም ሰብስቦ የትግራይ ህዝብ ምስለኔ አስተዳዳሪ ሳይሆን ራሱ ህዝቡ ለራሱ የሚያገለግሉትን የፖለቲከኛም ያልሆኑ ቴክኖክራቶችን ቢሆን እነዚህን ሊመለምል የሚችልበትና አስተዳደሩን ሊያቆም የሚችልበትን መንገድ ሊፈጥር ይችላል የትግራይ ህዝብ ይሄንን እድል ሰጥቶ አገልግሎትና ሰርቪሶች ተቀላላ በቀጥታ ለትግራይ ህዝብ እንዲደርስ ምግብና መድኃኒት በቀጥታ ያለ አንድ ተቃውሞ መንገዱን እየተቆጣጠረ ሊገባለት የሚችልበት ባለም አቀፍ ዲፕሎማቲክም ግብ ይመታበታል የሚፈልገውን ለህዝቡ ያደርሳል መስተዳድሩንም ህዝቡ የራሱን ይሄ ብልጽግና ፖፔት የሚያዘጋጀው ሳይሆን ህዝቡ የራሱን ካሉት ተቃዋሚዎችን ከፈለገ ካሉትም ሲቪል ሰርቪሶች ያቋቁምና ራሱን እንዲያስተዳድር መልቀቅ ነው የትግራይ ህዝብ በሉዓላዊነት ደረጃ የትግራይ ህዝብ ሉዓላዊ አገር የኢትዮጵያ አካል ነው ያንን ድርዳር ድንበር የማስጠበቅ ያ አብይና የወታደሩ ስራ ነበር የሚሆነው በዚህ መልክ የሚጠናቀቀውን ጦርነት በድርድር ስም እንደገና ቲፒኤልኤፍ ወደ መቀሌ ገብቶ ምርጫ አካሂዶ አዳዲስ ኃይሎችን በአዲስ መልኩ እንዲያደራጅና እንዲመርጥ በፓርላማ ያለው ተወካዮችንም እንደገና ተወዳድሮ እንዲያስገባ በፌደራል መንግስት ውስጥ በወታደራዊ ተቋማቶችም ሆነ በሚኒስትር መስሪያ ቤቶች በተመሳሳይ መልኩ በድርሻው ስልጣን ሊኖረው የሚችልበትና ያ የነበረውን ኢሃድክ ከአፈር ውስጥ የሞተውን ኢሃድክ የፈረሰውን ኢሃድክ ከአፈር ውስጥ አውጥቶ አጥንቱን አጽሙን አውጥቶ አጽሙን ስጋ አልብሶ እንደማቆም ማለት ነው የሆነለት ለቲፒኤልኤፍ ስለዚህ ቲፒኤልኤፍ በጦርነት ያጣውና ተሸንፎ የነበረው ነገር በዚህ ድርድር ሰነድ ሙሉ ለሙሉ አሸናፊ የመሆንና አኮሞዴቲቭ የምንለው ማለት አብይ አህመድ ሰጭ ቲፒኤልኤፍ ደግሞ አስገዳጅና ተቀባይ በሆነበት መልኩ የሚፈጸም የድርድር ስምምነት አይነት ነው ተግባራዊ ሆነ አኮሞዴቲቭ የምንለው ኮምፕሮማይዝድም አይደለም ኮምፒቲቲቭም አይደለም እንደገና ደግሞ አቮይዳንስም የምንለው ሳይሆን አኮሞዲቲቭ ማለት አብይ አህመድ የሚፈልጉትን ነገሮች በሙሉ ይሁንላችሁ ተብሎ እሱ ብቻ አብይ ንጉስ ነህ ትላንት ተላላኪ ሆኖ ቡችላ ሆኖ እነሱ ያሳደጉት በመሆኑ አሁን እነዛ ጌቶቹን መልሶ በእነሱ ላይ ባሳደጉት ጌቶቹ ላይ ጌታ መሆን ስለማይችል የጌትነት ዕውቅና ለጊዜውም ቢሆን እንዲሰጡት ጥየቃ ነው ያቀረበው እሱ ነው ተሳካለት 10% ተሳክቷል ምንለው ስለዚህ ቲፒኤልኤፎች ለጊዜው ትግራይ እስከምትሰርይ ድረስ ለአብይ አህመድ ጌታ ብለው አንገት ሊደፉለት ወይንም ደግሞ ሊያጎነብሱለት የውሸት ተማምለውታል ማለት ነው ይሄን ብቻ ነው እሱ ያደረፈው ከዚህ ውጪ ያለው አማራ ግን ትላንትና ደረትን ሰጥተህ የተቀበልከውን ወልቃይት ጠገዴን መልሶ በህገ መንግስታዊ ሽፋን ስም ለቲፒኤልኤፍ ወደ የሚሰጠውና አስተሳሰጥኮ አንቴ የሚባለው አይነት ወደ ነበረበት ይመለስ አስተዳደሩ የሚለውን ሳይታገሉ ሳይሞቱ በሰላማዊ መንገድ ምዕራብ ትግራይንም ወልቃይት ጠገዴን የሚወስዱበትን ሁኔታ አብይ እያመቻቸ ነው ባድን የሚባል በድን ድርጅት አማራን የሚያስገድል ይሄው አይኑ እያየ እንግዲህ ዶክተር ይልቃል የሚባለው ሰውዬ ሊሰጡ ነው ማለት ነው ወልቃይት ጠገዴን እነ ማንተሻገር
አገኘው ተሻገር ፌዴሬሽን ምክር ቤት ሆኖ በህግና በህግ አስፈጽሞ አጽድቆ በሪፈረንደም ሊሰጥልህ ነው ማለት ነው ወልቃይት ጠገዴን ለትግራይ። ስለዚህ በህገ መንግስቱ የሚለው ነገር በሙሉ አይሰራም። በህገ መንግስቱ የሚለው በሙሉ ለቲፒኤልኤፍ ወልቃይት ጠገዴን አሳልፎ የሚሰጥበት መንገድ በመሆኑ የአማራ ህዝብ በዚህ ስምምነት ውስጥ ተደራዳሪም የለውም ተከራካሪም የለውም። በባዶ የትላንትና በጉልበት ሲኖራቸው ወሰዱ፣ ጉልበት ሲኖርህ አስመለስክ። አሁን ደግሞ አብይ አህመድ በጉልበት እንደገና ነጥቆ ለቲፒኤልኤፍ የሚሰጥበትና ቲፒኤልኤፎች ሲገነጠሉ እነሱ ይያለሟትና ያሰፋት እየተስፋፉ የመጣውን ኦሮሚያ ለማስወለድና ለዛም እድል የሚሰጠው የቲፒኤልኤፍ በህይወት መኖርና ይመገንጠል ነው። ለዚህ ነው ለንጮለታ በየጊዜው ትኩሳት ባለበት ሰዓት እየመጣ በቤቲሹ አማካይነት ማብራሪያን አይነትና ፌዝና ቀልድ የሚናገረው። በእውነቱ ፖለቲካ የገብቶት ሳይሆን ፖለቲካ የገባው ሰው ቢሆን ኑሮ ለንጮለታ 50 አመት ሙሉ ታግሎ አንድን ቀበሌና አንድት ወረዳ እንኳን በተባለው መልኩ ትግሉን ኦነግንም መርቶ ወይም ኦጌዴክ ሚለው ራሱ ያቋቋመውን ቢሆን አንዲት ነገር ያልሰራ በሜዳ ላይ ፉታይል ኤክሰርሳይስ ይሰራ እድሜ ለቲፒኤልኤፎች አብይ አህመድ የመሰለን ቡችላ አሳድገው ኦሆድድን አሳድገው ይሄው ዛሬ ስልጣን በመስጠታቸው እነ ኦነጎች የነበራቸውን ህልም በኦሆድድ ውስጥ ትላንት በሚሰድቡትና ተላላኪ ባንዳ ነው ብለው በሚሰድቡት ኦሆድድ ተፈጻሚ የሆነ ዛሬ እነሆ ለንጮለታም እንኳን ለጡረታ የሚሆን ምናምንቴ ለማግኘት እና ከረባቱን በከረባቱ ታንቆ አሳይት ለመስጠት የሚችልበትን የህይወት እድል እንዲሰጠው ያደረገው ነው አብይ አህመድ ጡረታውን ምንንም አመቻችቶለት ማለት ነው። ለዛ እንኳን የሚበቃ ነገር ለራሳቸው እንኳን የሌላቸው ሰዎች ነበሩ ኦነጎች ባጠቃላይ እንጂ የኢትዮጵያን ፖለቲካ ሆነ ፖለቲካ ሊዘወር ለመዘወር የሚያስችል የፖለቲካ አቅምም ያላቸው ሰዎች አሁን እዚህ ጋር አሁን መጥቶ በአማራ ላይ ሲዘላብድና ሲቀልድ ነው የምታዩት። አማራ እና ኢትዮጵያዊ ድንበርና መዳረሻና መነሻና መድረሻው ምን እንደሆነ መለያቸው ድንበራቸው የት እንደሆነ ይለዩ ያሳውቁ ጥላት መፍጠር አለበት ማንን ይያለ ሲቀልድና ሲዘባነን ነው የሚሰማው ለንጮለታ። ከዛም ባሻገር ቲፒኤልኤፍ ይሄንን ሰነድ መፈረሙ ይላል ያለማውቁ እንደሚያሳየው ቲፒኤልኤፍ ይሄንን ሰነድ መፈረም ወርቃማ እድል ትልቅ የፖለቲካ ስትራቴጂ ድሮም ለንጮለታ ፖለቲካ የምታቁ ሰዎች ብትሆኑ ድሮ 1983 ላይ እንደዛ በካርቾ ተመታችሁ ህገ መንግስት አገሪቱን የሽግግር መንግስት ካቋቋማችሁ በኋላ እንደገና ወደ ጫካ አትባረሩም ነበር የፖለቲካ አቅም ያለክ ሰው ብትሆኑ ድሮ። የዛን ጊዜ መደራደር አቅምህን ባርጌኒንግ ፓወርን ተጠቅመህ 12 ሚኒስትር ወንበሮችን ነው የፓርላማ ወንበሮችን ይዘህ እየታገልክ የኦሮሞ ህዝብን ከኋላ አድርገህ የኦሮሞን ህዝብ ጥያቄ የለም እኔ የምለው የኦሮሞ ህዝብ ጥያቄ ሳይሆን የኤሊቶችና የነሊንጮሌታ የስልጣን ጥያቄ በመሆኑ እሱን ታሳኩ ነበር። ነገር ግን አቅምም የፖለቲካ አስተሳሰብም ስትራቴጂም የሌላችሁ ሰዎች በመሆናችሁ እነሆ ዛሬ በኦሆድድ እና ቲፒኤልኤፍ ጥሎላችሁ በሄደው እድል ላይ ተመስርታችሁ ሀሳብ የምትሰጡ ናችሁ እና የሚናገረው ነገር ለንጮለታ ቲፒኤልኤፍ ገርሞኛል ይሄንን መፈረሙ የሚለው ሲያሾፍና ሲያላግጥ ነው እንጂ ለቲፒኤልኤፍ ወርቃማ ድል ያስመዘገበበት ስብሰባ ስምምነት መሆኑን ነው ማረጋግጠው። ስለዚህ አማራ ለህዝባዊ አብዮትና እንቅስቃሴ የመጨረሻ የህልውና ዘመቻ ከፊት ለፊት ያለ በመሆኑ ይህንን ታላቁን አብዮት እንድትቀላቀል የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ድጋሚ ለሶስተኛ ጊዜ የአብዮት ጥል ህዝባዊ ቢተኝነት ጥሪ እያቀረበልን ነው። ከዚህ ውጪ መሄድ ካልቻልክ የአማራ ህዝብ አሁን ካልተነሳህና ራስህን ነጻ የማታወጣ ከሆነ አማራ በሌሎች ክልሎች ያለመኖር የመገደል ጉዳይ ብቻ ሳይሆን በምትኖርበት አማራ የምትባለውንም አገርና ክልል የምታጣ መሆንን በዚህ አጋጣሚ ነው የምነግርህ። የአማራ ድርጅትን ይመጣልኛል ብለህ አትጠብቅ። ኢትዮጵያዊም ሆኖ እንደኛ አይነቱ ወንድምህን ኢትዮጵያዊነት ስሜት ተነስታችሁ አማራ በኢትዮጵያዊነት ስሜት የዘረኛውን ብሔር ተኮር የፖለቲካ ስርዓትን በኢትዮጵያ እንዲያከድም ትግል ማድረግና የኢትዮጵያዊነትን ቀን ማምጣት ተገቢ ነው ብዬ ነው ማምነው። ስለዚህ የቴዲ አፍሮን ዘፈን በመጋበዝ ልሰናበታችሁ እፈልጋለሁ። ይሄው ነው። በቀጣይ በአዲስ ፕሮግራም እስከምንገናኝ በደህና ሁኑ። በዚህ
ፕሮግራም ላይ በእውነቱ በዜሮ ነው የወጣው አማራ 10% አብይ አህመድ የአሽከርነት የጌትነት ውቅና ያገኝቶበታል ቲፒኤልኤፍ ግን 90% ነው አሸናፊ ሆኖ የወጣው ደካማ ሆኖ ሳለ አቻ ዊዝድሮ እንደቼዝ ያሸነፈበት መሆኑን ነው መናገር መፈልገው ስለዚህ ዘፈን ካለኝ የቴዲ አፍሮም እንዲሁ በጋብዛችሁ በቂ ነው ታውቁታላችሁ ቀናበል ያማራዝ ያው የኢትዮጵያነት ቀን መምጫው መቼ ነው የሚለው ነው የምናገረው ስለዚህ ሽና ማቀደመኝ አው ቀናበል ተስፋ ሰንቄ ተስፋውን ሰንቃለን እንጂ ኢትዮጵያ ትፈርሳለች ሶስት ሀገር ትሆናለች ብለን አንነንም ማገር ያልከም ሀገር ናፍቄ ምን ተደደነ አው ስለዚህ እና ጠላትሽ ይፈር ወርቁበት በልጅነቴ አጥቆሽ ብክሲል ፍቴ የመስሰን ወደ ትላንቱ ንቆፍቱ ዛለኝ የጥንቱ አው የጥንቱ ታሪካችንን ይዘህ ኢትዮጵያውያን በሙሉ እንድትነሳና የመላው አማራ የመጨረሻውን ታላቁን አብዮት እንድትቀላቀል የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርብልሃል አመሰግናለሁ